መጽሐፈ ኩፋሌ በዚህ ዓለም በሚመላለሱት ዘመኖች ሁሉ ሰባት ሰባት ተብለው የሚቆጠሩ የዘመኖችን ስራ ለማወቅ አምልኮቱና ህጉ የሚነገርባቸውን የዘመኖችን አከፋፈል የሚናገር መጽሐፍ ይህ ነው ህጉ ትእዛዙ የተጻፈባቸውን ሁለቱን የእንቁ ጽላት ይቀበል ዘንድ እግዚአብሔር ሙሴን ወደ ተራራራስ ውጣ እንዳለው በወጣ ጊዜ በደብረ ሲና ለሙሴ እንደነገረው የዘመኑን አከፋፈል ነገር የሚናገር መጽሐፍ ይህ ነው መጽሐፈ ኩፋሌ ምዕራፍ አንድ የእስራኤል ልጆች ከግብፅ በወጡበት በመጀመሪያው ዘመን እንዲህ ሆነ በሶስተኛው ወር ያ ወር በባተ በአስራ ስድስተኛው ቀን እግዚአብሔር ከእኔ ዘንድ ወደዚህ ተራራ ውጣ በጻፍኸው መጠን ልብ ታስደርጋቸው ዘንድ ሕጉና ስርዓቱ የተጻፈባቸውን ሁለቱን የእንቁ ጽላ ተሰጠሃለሁ ብሎ ለሙሴ ተናገረ ሙሴም እግዚአብሔር ወደሚገለጥበት ተራራ ወጣ የእግዚአብሔርም ብርሃን በደብረ ሲና ተገለጠ ስድስት ቀንም ደመና ጋረደው በሰባተኛይቱም ቀን በደመና መካከል ሆኖ ሙሴን ጠራው የእግዚአብሔርም ብርሃን በተራራው ራስ ላይ እንደ እሳት ሲነድታየ። የእግዚአብሔር ብርሃን በተራራው ራስ ላይ እንደ እሳት ሲነድድ አየ ሙሴም በተራራው ላይ አርባ ቀን አርባ ሌሊት ተቀመጠ እግዚአብሔርም ያለፈውንም የሚመጣውንም ህጉ የሚጠበቅበትን አምልኮቱ የሚነገርበትን የዘመኑን ሁሉ አከፋፈል ነገር አመለከተው በዚህ ተራራ ላይ እኔ በምነግርህ ነገር ሁሉ ልብህን አኖር በአንተና በእኔ መካከል በደብረ ሲና ዛሬ በልጆቻቸው የሚደረገውን እኔ የምሰራውን ስርዓት ለማስፈረስ ስለሰሩት ኃጢአት ሁሉ እንደ ልጆቻቸው ይሰሙ ዘንድ በመጽሐፍ ጻፈው አለው ይህ ሁሉ ነገር በእነርሱ ላይ በመጣባቸው ጊዜ እንዲህ ይናገራል በፈረድሁባቸው ሁሉ በሥራቸውም ሁሉ ከእነርሱ ይልቅ እኔ እውነተኛ እንደሆነው ያውቃሉ ከእነርሱም ጋር ያለሁ እንደሆነው ያውቃሉ አንተም እኔ ዛሬ የነገርኩህን ይህን ሁሉ ነገር ጻፍ እኔ ቁጣቸውን አውቃለሁና ማርና ወተትን የምታስገኝ አገርን ለልጆቻችሁ እሰጣለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም ወደ ማልኩላቸው አገር ሳላገባቸው ክሳደ ልቡናቸው ጽኑ እንደሆነ አውቃለሁና በልተው ጠግበው ከመከራቸው ሁሉ ወደማያድናቸው ወደ ልዩ ጣዖት ይመለሳሉና ይህን ነገር ጻፍ አለው ይቺ መጽሐፍ በእነርሱ ላይ ሥርዓት ትሁንባቸው እኔም ማዛቸውን ትእዛዜን ሁሉ ይዘነጋሉና አሕዛብንም ተከትለው ወደ ኀጢአታቸው ይሄዳሉና ለጣዖቶቻቸውም ይገዛሉና በእነርሱ መከራንና ጭንቅን ጦርን ለማምጣትም መሰናክል ይሆንባቸዋል ብዙ ሰዎች በመከራ ተይዘው ይጠፋሉ በጠላቶቻቸውም እጅ ወድቃሉ ትዛዚንና ስርዓቴን የመሃላየንም በዓላት ሰንበታትንም በመካከላቸውም የለየሁትን ነዋየ የቅድሳቴን ስሜ በእርሱ ይጠራ ዘንድ ያድርበትም ዘንድ በምድር መካከል ያከበርሁትን ቤተ መቅደሴንና ድንኳኔን ትተዋልና ይጠፋሉ ኮረብታን መስጊድን ጣዖትን ሰርተው ለመሳት ኮረብታን መስጊድን ጣዖትን ሰርተው ለመሳት እየረሳቸው ይሰግዳሉ ልጆቻቸውንም ለአጋንንት በልቡናቸው ስተው ለሰሩትም ጣዖት ሁሉ ይሰዋሉ አዳኝባቸው ዘንድ ወደ እነርሱ ነቢያትን እሰዳለሁ ነገር ግን አይሰሙም ነቢያትንም ይገድላሉ ህግን የሚሹ ሰዎችንም ይገድሏቸዋል ከአገርም አስወጥተው ይሰዷቸዋል ሁሉን ያቦዝናሉ በፊቴም ክፉ ሥራን መሥራት ይጀምራሉ ከእነርሱም ፊቴን እመልሳለሁ ለመበዝበዝና ለመማረክ ለመዘረፍ የሆኑ ዘንድ በአሕዛብ እጅ ጥላቸዋለሁ ከኢየሩሳሌምም መካከል አርቃቸዋለሁ በአሕዛብም አገር እበትናቸዋለሁ ሕጌን ሁሉ ትእዛዜንም ሁሉ ፍርደንም ሁሉ ስርዓቴንም ሁሉ ይዘነጋሉ የወሩን መባቻና ሰንበትን በዓሉንና ኢዮቤልዩን ሥርዓቱንም ይዘነጋሉ ከዚህም በኋላ በፍጹም ሰውነታቸውና በፍጹም ልቡናቸው በፍጹም እውቀታቸው ከአሕዛብ መካከል ወደ እኔ ይመለሳሉ እኔም ከአሕዛብ ሁሉ መካከል እሰበስባቸዋለሁ እገለጥላቸው ዘንድ ይፈልጉኛል በፍጹም ሰውነታቸውና በፍጹም ልቡናቸው በፈለጉኝም ጊዜ እኔ በእውነት ብዙ ፍቅርን እገልጥላቸዋለሁ በፍጹም ሰውነቴና በፍጹም ልቡናየም ወደ ቀና ሕግ እመልሳቸዋለሁ ለመርገም ያይደለ ለበረከት ይሆናሉ ተገዢ ያይደሉ ገዢ ይሆናሉ በመካከላቸውም የምመሰገንበትን ቤተ መቅደስ እሠራለሁ ከእነርሱም ጋር በረድኤት እኖራለሁ አባታቸው አለው እነርሱም በሚገባ በእውነት ልጆች ይሆናሉ ፈጣሪያቸውን የእግዚአብሔር ነኝና ፈጽሜ አልለያቸውም አለው ሙሴም በግንባሩ ተደፍቶ ጸሌ እንዲህም አለ አቤቱ ፈጣሪ በልቡናቸው ስተት ስህተት ጸንተው እንዲኖሩ ማደሪያዎችህ የሆኑ ወገኖችህን አትተው ይገዟቸው ዘንድ አንተንም እንዲበድሉ ያደርጓቸው ዘንድ በጠላቶቻቸው በአሕዛብ እጅ አትጣላቸው አቤቱ ይቅርታህ በወገኖች ላይ ከፍ ከፍ ይበል የቀና ልቡናንም ፍጠርላቸው በፊትህ ለማጣላት ከባለሟልነትህ ይጠፉ ዘንድ ከእውነተኛው ሥራ ሁሉ ለማሰነካከል የሰይጣን መንፈስ አይሰልጥንባቸው እነርሱስ በታላቅ ኃይልህ ከግብፅ ሰዎች እጅ አዳንሃቸው እና ማደሪያዎችህ ናቸው ንጹሕ ልቡናን ፍጠርላቸው የተቀደሰ መንፈስንም አሳድርባቸው ከዛሬ ጀምሮ እስከ ዘላለሙ ድረስ በኀጢአታቸው አይሰነካከሉ እግዚአብሔርም ሙሴን እንዲህ አለው እኔ ክርክራቸውንም አሳባቸውንም አውቃለሁ ሳዴ ልቡናቸውም ጽኑ ነው የአባቶቻቸውን ኃጢአት ፍዳና የራሳቸውን ኃጢአት ፍዳ እስኪያውቁ ድረስ አይሰሙም። ከዚህም በኋላ በፍጹም ቅንነትና በፍጹም ልቡና በፍጹም ሰውነትም ወደ እኔ ይመለሳሉ የልጆቻቸውን ልቡና የልጆቻቸውን ልቡና ቆላፋነትና የልቡናቸውን ቆላፋነት እቆርጣለሁ ንጹህ ልቡና እፈጥርላቸዋለሁ። ከዚያ ቀን ጀምሮ እስከ ዘላለም ድረስ እኔን ከመከተል ወደ ኋላ እንዳይመለሱ አነጻቸዋለሁ ልቡናቸውም እኔን ትከተላለች ትእዛዜንም ሁሉ ይፈጽማሉ አባት ሆናቸዋለሁ እነርሱም ልጆች ይሆኑኛል ሁሉም የህዋ አምላክ ልጆች ይባላሉ አለቃ ሁሉ ሰውም ያውቃቸዋል እነርሱ ልጆቼ እንደሆኑ እኔም በሚገባና በእውነት አባታቸው እንደሆኑ እንደወዳቸውም ያውቋቸዋል አንተም በዚህ ተራራ ላይ እኔ የምነግርህን ይህን ነገር ሁሉ የፊቱንና የኋላውን ይመጣ ዘንድ ያለውንም ሕጉ አምልኮቱ በሚነገርበት በአመት ቁጥር እስከ ዘላለም ድረስ የሚሆነውን የዘመኑን አከፋፈል ሁሉ እኔ ወርጄ በዘመኑ ሁሉ ከእነርሱ ጋር እስክኖር ድረስ የሚደረገውንም ሁሉ ጻፍ አለው መልአከ ገጹንም አለም ከተፈጠረ ጀምሮ ለዘላለም የምመሰገንበትን ቤተ መቅደስ በመካከላቸው እስኪሰራ ድረስ እግዚአብሔርም ለሁሉ ተገልጦ እስኪታይ ድረስ የሚሆነውን ለሙሴ ጻፍለት አለው የእስራኤል ፈጣሪ እኔ እንደሆነው ለያዕቆብ ልጆች ሁሉ አባት እንደሆነው በደብረ ጽዮንም ለዘላለም ገዢ እንደሆነ ሁሉ ያውቃል ጽዮን የምትባል ኢየሩሳሌምም የከበረች ትሆናለች መጽሐፈ ኩፋሌ ምዕራፍ ሁለት በእስራኤል ሰራዊት ፊት የሚሄድ መልአከ ገጹም የዘመኖች አከፋፈል የተጻፈበትን ጽላት ያዘ ይኸውም ለሕግና ለምስክርነት በሱባኤ የሚቆጠረው የዘመኑ አከፋፈል ከዓለም ፍጥረትና አዲስ ፍጥረት ከተፈጠረበት ቀን ጀምሮ ሰማያትና ምድር ፍጥረታቸውም ሁሉ የሰማይ ሰራዊት እንደመሆናቸው እስኪታደሱ ድረስ ያለው የተጻፈበትን የምድር ፍጥረት ሁሉ እንደመሆናቸውም የእግዚአብሔር መቅደስ በኢየሩሳሌምና በደብረ ጽዮን እስኪሰራ ድረስ ከእስራኤል ለተመረጡ ሰዎች ሁሉ ለደህንነት ለሰላምና ለበረከት ሊሆኑ በርሃናትም እስኪታደሱ ድረስ ከዚች ቀን ጀምሮ ምድር ጸንታ በምትኖርበት ዘመን ሁሉ እንደዚሁ የሆን ዘንድ የሚደረገው ሁሉ የተጻፈበትን ጽላት ያዘ መልአከ ገጹም ሙሴን በእግዚአብሔር ቃል ታዞ ሙሴን እንዲህ አለው የፍጥረትን ነገር ሁሉ ጻፍ እግዚአብሔር አምላክ በስድስተኛው ቀን ፍጥረቱን ሁሉ ፈጥሮ እንደጨረሰ! በሰባተኛ ቀን እንዳረፈ ከእለታቱም ሁሉ እንደለያት ለያት ሁሉ ምልክት አድርጎ እንዳኖራት ጻፍ አለው በመጀመሪያይቱ ቀን በላይ ያሉ ሰማዮችን ፈጥሯአልና ምድርንም ውሃዎችንም በፊቱ የሚያገለግል ፍጥረትንም ሁሉ ፈጥሯአልና መላእክተ ገጽንም የሚያመሰግኑ መላእክትንም በእሳት አካል ላይ የተሾሙ መላእክትንም በጨለማና በበርሃን አካል ላይ የተሾሙ መላእክትንም በውርጭና በበረድ አካል ላይ የተሾሙ መላእክትንም በውሃ ላይ በመብረቅና በነጎድጓድ ላይ የተሾሙ መላእክትንም በነፋሳት ላይ የተሾሙ መላእክትን በቁርና በውርጭ በመፀውና በክረምት በበጋና በጸደይ በምድርና በሰማይ ባሉ ነፋሳት ሁሉ ላይ የተሾሙ መላእክትን በወንዙ ሁሉ በብርሃንና በጨለማ እግዚአብሔር በባህሪ እውቀቱ ባዘጋጃቸው በምሽትና በመንጋት እግዚአብሔር በባህሪው በባህሪ እውቀቱ ባዘጋጃቸው በምሽትና በመንጋት ላይ የተሾሙ መላእክትን ፈጥሯልና የፍጥረትን ነገር ሁሉ ጻፍ ብሎ ነገረው ያን ጊዜም ፍጥረቱን አይተን ስለፈጠረው ፍጥረት ሁሉ በፊቱ ፈጽመን አመሰገን ነው በመጀመሪያዊቱ ቀን ሰባት ታላላቆች ፍጥረቶችን ፈጥሯልና በሁለተኛዊቱም ቀን እና በውቅያኖስ መካከል ጠፈርን ፈጥሯልና በዚያችም ቀን ውሃዎች ተከፍለው እኩሌቶቹ ወደ ላይ ወጥተዋልና እኩሌቶቹ ከጠፈር በታች ወዳለው ወደ ምድር መካከል ወርደዋልና በሁለተኛው ቀን ይህን ብቻ ስራ ሠራ በሦስተኛይቱም ቀን ውሃዎች ከምድር ላይ ወደ አንዱ ቦታ ሄደው ይወሰኑ ምድርም ትገለጥ ብሎ እንደተናገረው አደረገ ውሃዎችም እንዳዘዛቸው እንደዚሁ አደረጉ ከምድር ፊት ወደ አንድ ቦታ ሂደው ከዚህ ከጠፈር በታች በውቅያኖስ ተወሰኑ ምድርም ተገለጠች በዚያችም ቀን በየመወሰኛቸው የባህር ጥልቆችን ፈጠረላት ፈሳሾችንም ሁሉ የውሃዎችንም መወሰኛዎች በተራራዎች ስር በምድር ውስጥ ምንጮች ሁሉና በተራራዎች ስር ያሉ የውሃዎችን መወሰኛዎች ሁሉ በምድር ያሉ የውሃዎችንም ጉድጓድ ሁሉ ፈጠረላት በየዘሩ የሚዘራውንም ዘር የሚበላውንም ዘር ሁሉ የሚያፈሩ እንጨቶችንም ዛፎችንም በገነት ለተላ ዛፎችንም በገነት ለተላ ደስታ የተፈጠሩ ተክሎችንም ይቱ ቀን እነዚህን አራቱን ታላላቆች ፍጥረቶች ፈጠረ ይቱም ቀን ጨረቃንና ፀሐይን ከዋክብትን ፈጥሮ በአለሙ ሁሉ ያበሩ ዘንድ በጠፈር አኖራቸው ሌሊትንና ቀንንም አስገዛቸው በጨለማና በብርሃን መካከል ለመለየት ድንበር አደረጋቸው እግዚአብሔርም በምድር ላይ ታላቅ ምልክት እንዲሆን ለሱባኤዎችና ለቀኖች ለበዓሎችና ለወሮች ለኢዮቤላትና ለዘመኖች በአመት ለሚመላለሱ ሰዓቶች ሁሉ ምልክት እንዲሆን በጨለማና በብርሃን መካከል ድንበርን እንዲለይ በምድርም ላይ የሚበቅለውና የሚያድገው ሁሉ ይድን ዘንድ ለማዳን ፀሐይን ፈጠረ ይቱ ቀን እነዚህን ሶስቱን ፍጥረቶች ፈጠረ ይቱም ቀን በጥልቅ ውሃዎች መካከል ያሉትን ታላላቆች አንበሬዎችን ፈጠረ ይህ ሁሉ መጀመሪያ በስልጣኑ እና ስጋዊ ደማዊ ሁሉ በውሃዎችም ውስጥ የሚመላለስ ፍጥረት ሁሉ የሚበሩ ወፎች ሁሉና አሳዎችም ወገኖቻቸውም ሁሉ ተፈጥረዋልና ፀሐይም ህይወት ሊሆናቸው በእነርሱ ላይ ወጥቷልና በዚህ ዓለም በሚኖር ፍጥረትም በምድር በሚበቅለውም ሁሉ ላይ በሚያፈራውም ምንጨት ሁሉ ላይ በስጋዊ በደማዊ ሁሉ ላይ ወጥቷልና በአምስተኛይቱ ቀን እነዚህን ሶስቱን ፍጥረቶች ሁሉ ፈጠረ በስድስተኛይቱም ቀን እንስሳትንና አራዊትን ሁሉ በምድር ላይ የሚመላለሰውንም ፍጥረት ሁሉ ፈጠረ መጽሐፈ ኩፋሌ ምዕራፍ ሶስት ይህን ሁሉ ፍጥረት ከፈጠረ በኋላ አንድ ሰውን ፈጠረ ሴትና ወንድን አድርጎ ፈጠራቸው በባህር ውስጥ ባለው ፍጥረትና በምድር ላይ ባለው ፍጥረት ሁሉ ላይ አሰለጠ አሰለጠነው በአራዊትና በአዋፍም ላይ በዚህ ዓለም በሚመላለሰው ፍጥረት ሁሉና በእንስሳት ላይ በአለም ሁሉ በዚህ ሁሉ አሰለጠ ነው በስድስተኛ ይቱ ቀን እነዚህን አራቱን ፍጥረቶች ፈጠረ የተፈጠረው ፍጥረት ሁሉ ሁለት ፍጥረት ሆነ በስድስተኛ ይቱ ቀን በምድርና በሰማይ በጥልቁና በባህሩ ውስጥ በጨለማና በብርሃን መካከል በዓለምም ላይ ያለውን ፍጥረት ሁሉ ፈጥሮ ጨረሰ ስድስት ቀን ስራ ሰርተን ይቱ ቀን ከስራችን ሁሉ ረፍት የምናደርግ እንሆን ዘንድ ታላቅ በዓል የምትሆን ይቱን ቀን ምልክት አድርጎ ሰጠን የሚያመሰግኑ መላእክት ሁሉና መላእክተ ገጽ ሁሉ እነዚህ ሁለቱ ብዙ ወገኖች ናቸው በምድርና በሰማይ ከእርሱ ጋር ይህንን እናከብር ዘንድ አዘዘን እንዲህም አለን እነሆ እኔ ከአሕዛብ መካከል ወገኖችን እለያቸዋለሁ ቀዳሚትንም እንዳከበርኋት አከብራቸዋለሁ ለእኔ እለያቸዋለሁ እንደዚህ አከብራቸዋለሁ ልጆቼ ይሆናሉ እኔም አባትን እሆናቸዋለሁ ካየሁት ወገን ሁሉ የያዕቆብን ልጅ መረጥሁት ለእኔ የበኩር ልጅ አድርጌ ጻፉት ለዘላለሙም አከበርኩት ከሥራ ሁሉ ያርፉባት ዘንድ በሱባኤ የምትቆጠር ቀዳሚትን አመለክታቸዋለሁ በዓል በሚያከብሩባት ገንዘብ እንደዚሁ ምልክት አደረግሁባት እነርሱም በሰባተኛይቱ ቀን ከእኛ ጋር ለመብላት ለመጠጣት ሁሉን የፈጠረ እግዚአብሔርን ለማመስገን ከእኛ ጋር በአንድነት በዓልን ያደርጉ ዘንድ ከአሕዛብ ሁሉ ተለይቶ የሚታይ ወገን ይሆን ዘንድ ለይቶ እንዳከበረው ምልክት አደረገ በዘመኑ ሁሉ በፊቱ በጎ መዓዛ አድርጎ የሚቀበለው መሥዋዕት ያርግ ዘንድ በፊቱ መሥዋዕትን ሰዋ ከአዳም ጀምሮ እስከ ያዕቆብ ድረስ ያሉ አበው ሀያ ሁለት ናቸው እስከ ሰባተኛ ይቱ ቀን ድረስ ሀያ ሁለት ፍጥረትን ፈጠረ ይህም የከበረና የተለየ ሰንበቱ ነው ያም የከበረና የተለየ ነው ይህ ከዚህ ጋር ለምስጋና በረከት ሆነ ሰባተኛይቱን ቀን ቀድሞ ለይቶ እንዳከበራት በዘመኑ ሁሉ የከበሩና የተለዩ ህጉንና አምልኮቱን የሚጠብቁ የሆኑ ዘንድ ለዚህ ተሰጠው በመጀመሪያዊቱ ሱባኤ ምድርና ሰማይን በስድስተኛ በስድስት ቀን የተፈጠረውንም ፍጥረት ሁሉ ፈጠረ እግዚአብሔር ለፍጥረቱ ሁሉ የከበረች በዓል የምትደረግባት የከበረች በዓል የምትደረግባት ቀንን ሰጠ ስለዚህ ነገር ስራን ሁሉ የሚሰራባት ሰው ሁሉ ይሞት ዘንድ የሚሽራትም ሰው ሞትን ይሞት ዘንድ አዘዘ አንተም የእስራኤል ልጆች አንተም የእስራኤልን ልጆች እዘዛቸው እነርሱ ያችን ዕለት ይጠብቁ ያክብሯትም እነርሱ ያችን ዕለት ይጠብቁ ያከብሯትም ዘንድ ሥራንም ሁሉ እንዳይሰሩባት እንዳይሽሯትም ከዕለታት ሁሉ እርሷ የከበረች ናትና የሚሽራትም ሰው ሁሉ ሞትን ይሙት የተባረከችና የተቀደሰች ቀናትና የእስራኤል ልጆች በትውልዳቸው ይችን ቀን እንዲጠብቁ ከምድርም እንዳይጠፉ ስራን የሚሰራባት ሰው ሁሉ ለዘላዓለሙ ሞትን ይሙት የሚጠብቃት ሰው ሁሉ ከስራም ሁሉ የሚያርፍባት ሰው በዘመኑ ሁሉ እንደ የተቀደሰና የተባረከ ይሆናል ለእስራኤልም ልጆች የዚችን ቀን ፍርዷን ፈጽመህ ንገር በዓልን ያድርጉባት የማይገባ ስራን ለመስራትም የተዘጋጁ እንዳይሆኑ በልቡናቸው ስህተት አይተዋት በልቡናቸው ስህተት አይተዋት የሚታየውን ፈቃዳቸውን ለእርሷ ለማድረግ የሚበላውን የሚጠጣውን ሁሉ ያዘጋጁባት ዘንድ ንገራቸው ውሃን ለመቅዳት በአደባባያቸው ሸክሙን ሁሉ ለማግባት ለማውጣት የተዘጋጁ ሁነው አይታዩ እነርሱም በስድስት ቀን በቤታቸው ያላዘጋጁትን ሥራ አይስሩ በኢዮቤልዩ ከሚቆጠር ቀን ሁሉ ተለይታ የከበረች ናትና በዚች ቀን ከአንዱ ቤት ወደ አንዱ ቤት አያውጡባት አያግቡባት በምድር እረፍት ያደርጉባት ዘንድ ለስጋዊ ለደማዊ ሁሉ ሳይታወቅ እኛ በሰማይ ረፍት አደረግንባት ሁሉን የፈጠረ እግዚአብሔርም አከበራት ከእስራኤል ብቻ በቀር ረፍት ሊያደርግባት አሕዛብን ሁሉ አልመረጠም በልቶ ጠጥቶ በመድር ረፍት ሊያደርግባት ለእርሱ ብቻ ሰጠው ከቀኑ ሁሉ ተለይታ ለበረከትና ለመከበር ለማመስገኛም ልትሆን ይችን ቀን የፈጠረ የሁሉ ፈጣሪ እግዚአብሔር አከበራት ይህ ሕግ ይህ ስርዓት ለእስራኤል ልጆችና ለትውልዳቸው የዘላዓለም ስርዓት ሆኖ ተሰጠ መጽሐፈ ኩፋሌ ምዕራፍ አራት ከሁለተኛው ሱባኤ በስድስተኛው ቀን በእግዚአብሔር ቃል ታዘን እንስሳትን ሁሉና አራዊትን ሁሉ በዚህ ዓለም የሚመላለሰውን ፍጥረት ሁሉና አዋፍን ሁሉ በውሃም ውስጥ የሚመላለሰውን ፍጥረት ሁሉ በየወገናቸው በየመልካቸው ወደ አዳም አመጣን በመጀመሪያዊቱ ቀን አራዊትን ይቱ ቀን እንስሳትን በሶስተኛይቱ ቀን አህዋፍን በአራተኛይቱ ቀን በምድር ላይ የሚመላለሰውን ፍጥረት ሁሉ በአምስተኛይቱም ቀን በውሃ ውስጥ የሚመላለሰውን ፍጥረት በአምስተኛይቱም ቀን በውሃ ውስጥ የሚመላለሰውን ፍጥረት አመጣን አዳምም በየስማቸው ጠራቸው ስማቸውም አዳም እንዳወጣላቸው እንደዚያው ሆነ በነዚህ በአምስቱ ቀኖች አዳም ይህን ሁሉ ፍጥረት በምድር ያለውንም ፍጥረት ሁሉ ሴትና ወንድ ሆነው ያይ ነበር በምድር ያለውን ወገንንም ሁሉ ያይ ነበር እርሱ ግን ብቻውን ነበረ እንደ እርሱ ያለ ረዳትንም ለእርሱ ያገኘው ማግኘት የለም እግዚአብሔርም ለእኛ እንዲህ አለን እንደ እርሱ ያለ ረዳትን እንፍጠርለት እንጂ አዳም ብቻውን ይኖር ዘንድ አግባብ አይደለም አለ ፈጣሪያችን እግዚአብሔር በአዳም እንቅልፍን አመጣበት እርሱም ተኛ ከአጥንቶቹ መካከል አንድ አጥንት አንስቶ ሔዋንን ፈጠራት የዚችም የሔዋን መፈጠሯ ከአጥንቶቹ መካከል ነው ስለ እርሷን ፋንታ ስጋን ሞላ ሰው አደረጋት አዳምንም ከእንቅልፉ አነቃው አዳምም በስድስተኛ ይቱ ቀን ከእንቅልፉ ነቅቶ በተነሳ ጊዜ ወደ እርሱ አመጣት አወቃትም እርሱም ከእኔ ከባሏ ተገኝታለችና ይህቺ የአጥንት የፍላጭ የሥጋዬ ቁራጭ ናት ሚስት ትሁነኝ አለ ስለዚህ ነገር ባልና ሚስት አንድ አካል ይሆናሉ ስለዚህም ነገር ሰው እናትና አባቱን ትቶ ሚስቱን ይከተላል ከእርሷም ጋር አንድ ይሆናል ሁለቱም ሁሉ አንድ አካል ይሆናሉ በመጀመሪያ የቱ ሱባኤ አዳም ተፈጠረ በሁለተኛ የቱም ሱባኤ ህዋንን ፈጥሮ አሳየው ስለዚህም በአደፍነት ጊዜ ወንድ ልጅ ሰባት ቀን እንድጠበቅ ሴት ልጅም ሁለት ሱባኤ እንድትጠበቅ ስርዓት ተሰራ በተፈጠረባት ምድር ለአዳም አርባ ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባ ነው ሚስቱንም በሰማኒያ ቀን አስገባናት ከዚህም በኋላ ኤዶም ወደምትባል ወደ ገነት ገባች ስለዚህ ነገር ወንድ ልጅ ብትወልድ ቀድሞ አዳም ሰባት ቀን ቆይቶ እንደ ተፈጠረ ሰባት ቀን በአራስነቷ ተቆይ ዘንድ ሰላሳ ሶስት ቀንም ንጽ በሚሻ ደሟ ተቆይ ዘንድ ወንድ ልጅ ለምትወልድ ሴት በጽላተ ሰማይ ስርዓት ተጻፈ ነዋ የቅድሳቱን አትንካ ለወንድ ልጅ የታዘዘውን ይህንን ቀን እስክትፈጽም ድረስ ወደ ቤተ መቅደስም እንዳትገባ ስርዓት ተጻፈ ሴት ልጅ ብትወልድ ቀድሞ ሔዋን ሁለት ሱባኤ ቆይታ እንደ ተፈጠረች ሁለት ሱባኤ በአራስነቷ ትቆይ ሰላሳ ስድስት ቀንም ንጽህ በሚሻ ደሟ ትቆይ ሁሉም ሰማንያ ቀን ይሆናሉ እነዚህን ሰማንያ ቀኖች ከጨረሰች በኋላ ገነት ከዓለም ሁሉ የከበረች ናትና በውስጧም የበቀለው እንጨት ሁሉ የከበረ ነውና ወደ ገነት አገባ ናት ስለዚህ ነገ ሴት ልጅና ወንድ ልጅ ለምትወልድ ሴት የእነዚህ ቀኖች ስርዓት ተሠራ ለሴት ልጅና ለወንድ ልጅ የታዘዙ እነዚህ ቀኖች እስኪፈጸሙ ድረስ ነዋየ ቅዲሳትን ሁሉ አትንካ ወደ መቅደስም አትግባ እስራኤል በዘመኑ ሁሉ ይጠብቀው ዘንድ የተጻፈው ሕግና ሥርዓት ይህ ነው በመጀመሪያው ሱባኤ በመጀመሪያው ኢዮቤልዩ አዳምና ሚስቱ በገነት ሰባት ዓመት ሲገዙ ሕጉንም ሲጠብቁ ኖሩ ሥራንም አስተማር ነው ለማገልገል ተገልጦ የሚታየውን ሥራ ሁሉ ስናስተምረው ኖርን እርሱም ሲያገለግል ኖረ እርሱ ግን ራቁቱን ነበረ ራቁትንም እንደሆነ አያውቅም ነበር አያፍርም ነበር ተክልንም ከአራዊትና ከወፎች ከእንስሳትም ይጠብቅ ነበር ፍሬውን ለቅሞ ይበላ ነበር በልቶም የተረፈውን ለእርሱም ለሚስቱም ያኖር ነበር የሚጠብቀውንም ያኖር ነበር ጠንቅቆ ቆጥሮ በዚያ የፈጸማቸው ሰባቱ ዘመን ባለቀ ጊዜ ሁለተኛውም ወር በባተ በአስራ ሰባተኛው ቀን በምድር ላይ የሚሄድ እባብ መጥቶ ወደ ሔዋን ቀረበ በምድር ላይ የሚሄድ እባብ ሔዋንን በገነት ካሉ እንጨቶች ፍሬ ሁሉ እግዚአብሔር ከእርሱ አትብሉ ብሎ ያዘዛችሁ ምንድ ነው አላት እርሷም እንዲህ አለችው እግዚአብሔር በገነት ካለ እንጨት ፍሬ ሁሉ ብሉ በገነት መካከል ካለ ከእፀበለስ ፍሬ ግን አትብሉ እንዳትሞቱ በእጇችሁም አትንኩ አለ በምድር ላይ የሚሄድ የባብም ሔዋንን ከእርሱ በበላችሁበት ቀን አይነ ልቡናችሁ እንዲበራ አምላክም እንድትሆኑ ክፉውንና በጎውንም እንዲታውቁ እግዚአብሔር ያውቃልና ነው እንጂ ሞትን የምትሞቱ አይደለም አላት ሔዋንም ምንጨቱ ያማረ እንደሆነ ለማየትም ደስ የሚያሰኝ ፍሬውንም ለመብላት ደስ የሚያሰኝ እንደሆነ ባየች ጊዜ ከእርሱ ቆርጣ በላች ሰውነቷንም በቀደመው በበለሱ ቅጠል ሸፈነች ለአዳምም ሰጠችው እርሱም በላ አይኖቹም አዩ ራቁቱን እንደሆነ ባየ ጊዜ የበለስ ቅጠል አምጥቶ ሰፍቶ ደኮ አድርጎ ሰውነቱን ሸፈነ እግዚአብሔርም የምድርን እባብ ረገመው አለሙም ፈረደበት ሔዋንንም የምድር እባብ የነገራትን ነገር ሰምታ እጸበለስን በልታለችና ፈረደባት ሐዘንሽን ጻርጋርሽንም ፈጽሜ አበዛዋለሁ አዝነሽ ተክዘሽ ልጅን ውለጂ ከወለድሽም በኋላ መመለሻሽ ወደ ባልሽ ይሁን እርሱም ይግዛሽ አላት አዳምንም የሚስትህን ነገር ሰምተህ ከእርሱ በላ ካዘዝሁ ከዚህ ከእፀ በለስ በልትሃልና ስለ አንተ ምድር የተረገመች ትሆን እሾህና አሜ ከላ ይብቀልብህ አንተ ከምድር ተገኝተሃልና ወደ ምድርም ትመለሳለህና ከእርሷ ወደ ተገኘህባት ወደ ምድር እስክትመለስ ድረስ ጥረህ ግረህ እንጀራህን ብላ አለው የቁርበት ልብስን አልብሶ ከገነት አሰናበታቸው መጽሐፈ ኩፋሌ ምዕራፍ አምስት አዳም በዚያች ቀን ከገነት ሲወጣ በጎ ማእዛ አድርጎ እንዲቀበለው ዕጣን ቀናአት ልባንጃ ስንቡል የሚባል ሽቱ ፀሐይ ሲወጣ ሰውነቱን በሰወረበት ቀን በጠዋት አጠነ በዚያችም ቀን የእንስሳትና የአራዊት ሁሉ በዚህ ዓለም የሚመላለሰው ፍጥረትና የወፎች የሚንቀሳቀሰውም ፍጥረት ሁሉ አፍ በአንድ አንደበት ከመናገር ተከለከለ ከዚያ አስቀድሞ አንዱ ከአንዱ ጋር በአንድ አንደበትና በአንድ ቋንቋ ይናገሩ ነበርና በኤዶም ገነት የሚኖረውን ስጋዊ ደማዊ ፍጥረትን ሁሉ ከገነት አስወጥቶ አሰናበተ ስጋዊ ደማዊ ፍጥረት ሁሉ በየተፈጥሯቸውና በየወገናቸው ወደ ተፈጠሩላቸው ቦታ ተበተኑ ለአዳም ብቻ ከእንስሳትና ከአራዊት ሁሉ ተለይቶ ሰውነቱን ይሸፍን ዘንድ ልብስን ሰጠው ስለዚህ ነገር የሥርዓቱን ፍርድ የሚያውቁ ሰዎች ሁሉ ሰውነታቸውን እንዲሰውሩ እንጂ አሕዛብ እንደሚገለጡ እንዳይገለጡ በሰማይ ጽላት ተጻፈ በአራተኛው ወር መባቻ ሔዋንና አዳም ከኤዶም ገነት መጥተው በተፈጠሩባት ኤልዲያ በምትባል አገር ኖሩ አዳምም የሚስቱን ስም ሔዋን አላት እስከ መጀመሪያው ዮቤልዩ ድረስ ልጅ አልነበራቸው ከዚህ በኋላ በግብር አወቃት እርሱ ግን በኤዶም ገነት እንደተማረ ምድርን ያርሳት ይቆፍራት ነበር በሶስተኛው ሱባኤ በሁለተኛው ዮቤልዩ ቃየንን ወለደችው በአራተኛው ሱባኤ አቤልን ወለደችው በአምስተኛው ሱባኤ ልጇን አዋንን ወለደቻት እግዚአብሔር ከአቤል እጅ መስዋዕትን ተቀብሏልና በቃየን እጅ ግን መስዋዕትን አልተቀበለምና በሦስተኛው ኢዮቤልዩ መጀመሪያ ቃየን አቤልን በምድረ በዳ ገደለው በግፍ ስለ ሞተ እየተካሰሰ ደሙ ከምድር እስከ ሰማይ ጮኸ በግፍ ስለገደለው ገደለው ስለ አቤል እግዚአብሔር ቃየንን ዘለፈው የወንድሙ የአቤል እንደም በምድር ላይ ስላፈሰሰ ዘመኑን አረዘመበት በምድርም ረገመው ስለዚህ ነገር ወንድሙን በተንኮል የሚገድል ሰው የተረገመ እንደሆነ በሰማይ ጽላት ተጻፈ ያዩ ሰዎችም ሁሉ ይሁን ይደረግ አሉ አይቶም ያልተናገረ ሰው እንደ እርሱ የተረገመ ይሁን ስለዚህ ነገር እኛ በምድርና በሰማይ በጨለማና በብርሃን በሁሉም የሚደረገውን ኀጢአት ሁሉ በፈጣሪያችን በእግዚአብሔር ፊት እንናገር ዘንድ መጣን አሉ ሔዋንና አዳምም ስለ አቤል አራት የዘመን ሱባኤ ሲያለቅሱ ኖሩ በአምስተኛው ሱባኤ በአራተኛው ዓመት ደስ አለው ዳግመኛም አዳም ሔዋንን በግብር አወቃት ወንድ ልጅ ወለደችለት ቃየን ስለገደለው ስለ አቤል እግዚአብሔር በዚህ ዓለም ሁለተኛ ልጅ ተካልን ብሏልና ስሙን ሴት አለው የአቤልም ምትክ ማለት ነው በስድስተኛው ሱባኤ ልጁን አዙራን ወለዳት ቃየንም እህቱ አዋን ሚስት ተሆነው ዘንድ አገባት በአራተኛው ኢዮቤልዩ መጨረሻ ኢኖንን ወለደችለት በአምስተኛው ኢዮቤልዩ በመጀመሪያው ሱባኤ በመጀመሪያው አመት በዚህ ዓለም ቤቶች ተሰሩ ቃየንም ከተማ ሰራ ስሟንም በልጁ በሄኖስም ጠራት አዳምም ሚስቱ ሔዋንን በግብር አወቃት ዳግመኛም ዘጠኝ ልጆችን ወለደችለት ሴት በአምስተኛው ኢዮቤልዩ በአምስተኛው ሱባኤ እህቱን አዙራን ሚስት አድርጎ አገባት በአራተኛውም አመት ሄኖስን ወለደችለት በዚህ ዓለም የእግዚአብሔርን ስም በዚህ ዓለም የእግዚአብሔርን ስም በባህላ ጊዜ መጥራት የጀመረ እርሱ ነው በሰባተኛው ዮቤልዩ በሶስተኛውም ሱባኤ ሄኖስ ሚስት ተሆነው ዘንድ እህቱ ኑዓምን አገባ በአምስተኛው ሱባኤ በሶስተኛው አመት ልጅ ወለደችለት ስሙንም ቃይናን አለው በስምንተኛው ኢዮቤልዩ መጨረሻ ቃይናን እህቱን ሙአሊሲትን ሚስት አድርጎ አገባ በዘጠነኛው ኢዮቤልዩ በመጀመሪያው ሱባኤ በዚህ ሱባኤ በሶስተኛው ዓመት በሶስተኛው ዓመት ልጅ ወለደችለት ስሙንም መላልኤል አለው በአስረኛው ኢዮቤልዩ በሁለተኛው ዓመት መላልኤል ሚስት ተሆነው ዘንድ የአባቱን የበራ የበራኪሄልን ልጅ ዲናን አገባ በሦስተኛው ሱባኤ በስድስተኛው ዓመት ወንድ ልጅ ወለደችለት ስሙንም ያሮድ አለው በዘመኑ ትጓሃን የተባሉ የእግዚአብሔር አገልጋዮች የሚሆኑ የሴት ልጆች በዚህ ዓለም የቀና ሥራን ፍርድን ያደርጉ ዘንድ ለሰው ልጆች ሊያስተምሯቸው ወደ ምድር ወርደዋልና በአስራ አንደኛው ዮቤልዩ ያሮድ ሚስት አገባ ስሟም ባረካ ይባላል ይችውም የአባቱ እህት የራሱ የልጅ ናት በዚህ ዮቤልዩ በአራተኛው ሱባኤ ሚስት አገባ በዚህ ዮቤልዩ በአራተኛው ዓመት በአምስተኛው ሱባኤ ወንድ ልጅን ወለደችለት ከዚህ በኋላ ስሙን ሄኖክ አለው እርሱ አስቀድሞ በዚህ ዓለም ከተፈጠሩ ሰዎች ይልቅ መጽሐፍንና ትምህርትን ጥበብንም ተማረ ሰዎች ሁሉ በየወራቸው እንደ ስርዓታቸው የዘመኑን ጊዜ ያውቁ ዘንድ እንደ ወራቸው ስርዓት የሰማይን ምልክት በመጽሐፍ ጻፈ እርሱ አስቀድሞ ምስክርን ጻፈ ለእስራኤልም ልጆች በየወገናቸው አሰማባቸው በሱባኤ የሚቆጠሩ ቁጥሮችን እርሱ ተናገረ የዘመኖችንም የዘመኖችንም ቀን እርሱ ተናገረ ወሮችንም ሰራ እኛ እንደነገርነው ዘመኖችን የሚቆጠሩባቸው ሱባኤዎችንም ተናገረ የተደረገውን ገና የሚደረገውንም ቁርጥ ፍርድ እስከሚደረግበት ቀን ድረስ በዘመናቸው በእስራኤል ልጆች ላይ የሚደረገውን ሌሊት በህልሙ ራአይን አየ አወቀም ለምስክርነት ጻፈው በሰው ልጆች ሁሉ ላይ በየትውልዳቸው በዚህ ዓለም ምስክር ሊሆን አኖረው በአስራ ሁለተኛው ኢዮቤልዩ በሰባተኛው ሱባኤ ሚስት አገባ ስሟም አድኒ ይባላል ይችውም የዲያንኤል ልጅ አባቱ እህት ልጅ ናት ለእርሱ ሚስት ልትሆነው አገባት በስድስተኛው ዓመት በዚህ ሱባኤ ወንድ ልጅ ወለደችለት ስሙንም ማቱሳላ ብሎ ጠራው ከዚህ በኋላ ፈጣሪያቸውን ከሚያገለግሉ መላእክት ጋር ስድስት የኢዮቤላ ዘመኖችን ኖረ በምድር ያለውን ሁሉ በሰማይም ያለውን የፀሐይንም ሥልጣን አሳዩት ሁሉንም ጻፈ ከሰው ልጆች ጋር በኃጢአት አንድ ሆነው በደል ለሰሩት ለትጎሃን አዳኘባቸው እነዚህ ከሰው ልጆች ጋር ሊረክሱ በግብር አንድ የሆኑ ዘንድ ጀምረዋልና ሄኖክ በሁሉም አዳኘባቸው አሰማባቸው ከሰው ልጆች መካከል ተነስቶ ሄደ ለጌትነት ለክብር ወደ ኤዶም ገነት ወሰድ ነው እነሆ በዚያ የዘላለም ቅጣትንና ቁርጥ ፍርድን የአዳም ልጆች ኃጢአት ሁሉ እርሱ በዚያ ይጽፋል ለሰው ሁሉ ልጅ ያሰማ ዘንድ ቁርጥ ፍርድም እስከሚደረግባት ቀን ድረስ የሰውን ሁሉ ሥራ ይናገር ዘንድ እርሱ ለምልክት ተሰጥቷልና ስለ እርሱ በኤዶም አገር ላይ ሁሉ የጥፋት ውሃን አመጣ ለእግዚአብሔር በዚህ ዓለም አራት ቦታዎች አሉትና እርሱም እግዚአብሔር በሚቀበለው እጣን በሰርቅ አስቀድሞ በቀትር ጊዜ መቅደስን አጠነ እርሱ እነዚህም የኤዶም ገነትና የምስራቁ ደብር ይህ ዛሬ አንተ ያለህበትም ደብረ ሲና ናቸው ይህን ዓለም ለማንጻት በሚደረግ በአዲስ ሕግ ይነጻል ስለዚህም ነገር ምድር ከኀጢአትና ከበደል ሁሉ ይህ ዓለም ጸንቶ በሚኖርበት ዘመን ትነጻለች በአስራ አራተኛው ዮቤልዩ ማቱሳላ ሚስቱን አዲናን አገባ ይችውም የአባቱ እህት ልጅ የአዝራኤል ልጅ ናት በስድስተኛው ሱባኤ በአንደኛው ዘመን ልጅ ወለደ ስሙንም ላሜህ አለው በአስራ አምስተኛው ኢዮቤልዩ በሦስተኛው ሱባኤ ላሜህ ሚስት አገባት ስሟም ቤቴናስ ይባላል ይችውም የአባቱ የእህት ልጅ የበራኪኤም ልጅ ናት ሚስት ተሆነው ዘንድ አገባት መጽሐፈ ኩፋሌ ምዕራፍ ስድስት በዚህም ሱባኤ ልጅ ወለደችለት ከሐዘኔ ሁሉና ከሥራዬ ሁሉ እግዚአብሔር ከረገማት ምድር የሚያረጋጋኝ ነው ሲል ስሙን ኖህ አለው በአስራ ዘጠኝኛው ኢዮቤልዩ መጨረሻ በሰባተኛው ሱባኤ በስድስተኛው አመት አዳም ሞተ ልጆቹም ሁሉ በተፈጠረበት ምድር ቀበሩት እርሱም አስቀድሞ በምድር ተቀበረ ከሺህ ዓመትም ሰባ ዓመትን አጎደለ ይህችውም በሰማይ ጽላት እንደ አንድት ቀን ነበረች ከእርሱ በበላችሁበት ቀን ትሞታላችሁ ተብሏልና ስለዚህ ነገር ክፉ እውቀትን የሚያሳውቅ እጽን ስለ በላ ተጻፈ በእርሷ ሞቷልና ስለዚህ ነገር የአንዲቱን ቀን አመቶች አልጨረሰም በዚህ ኢዮቤልዩ መጨረሻ ከአንድ አመት በኋላ ቃየን ሞተ ቤቱ በላዩ ተናዴ በቤቱም ውስጥ በድንጋዮቹ ሞተ አቤልን በድንጋይ ገድሎታልና በእውነት ፍርድ በድንጋይ ሞተ ስለዚህ ነገር ባልንጀራውን በገደለበት መሳሪያ የሞት ዘንድ በሰማይ ጽላት ተጻፈ በሀያ አምስተኛው ኢዮቤልዩ ኖህ ሚስት አገባ ስሟም አምዛራ ይባላል ይችውም የእህቱ ልጅ የራዚኤል ልጅ ናት ሚስት ልትሆነው አገባት በመጀመሪያው አመት በአምስተኛው ሱባኤ በሶስተኛው አመት ሴምን ወለደችለት በመጀመሪያው አመት በስድስተኛው ሱባኤ ያፌትን ወለደችለት የአዳም ልጆች በዓለሙ ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ ሴቶች ልጆች ተወለዱላቸው የእግዚአብሔር መላእክትም በዚህ ዮቤሊዩ በአንዲቱ አመት እነዚህን አዩአቸው እነዚያ ላያቸው መልከ መልካሞች ናቸውና ከመረጧቸው ሁሉ ሚስት ሊሆኗቸው አገቧቸው ወንድ ወንዶች ልጆችንም ወለዱላቸው እነዚህም ራአይት ናቸው ኀጢአትም በዚህ ዓለም በዛች ከሰው ጀምሮ እስከ አራዊትና እስከ እንስሳ እስከ ሰማይ ውፎችም በዚህ ዓለም እስከሚኖረውም ሁሉ ድረስ የሥጋ ወገን ሁሉ ሥራውን አከፋ ሁሉም ሥርዓታቸውንና ሥራቸውን አጠፉ እርስ በእርሳቸው ይበላሉ ጀመር ኀጢአትም በዚህ ዓለም በዛች ለሰዎችም ሁሉ የክፉ አሳብ ተሰጣቸው በዘመናቸው ሁሉ እንዲህ ነገር ተደረገ እግዚአብሔር ምድርን እንሆ ጠፍታ አያት ሰው ሁሉ ስርዓትን አጠፋት ሁሉም በእግዚአብሔር ፊት በዚህ ዓለም ያለውን ሁሉ አከፉት ሰውንና በምድር ላይ የፈጠረውን የሥጋ ወገንን ሁሉ አጠፋዋለሁ አለ አጠፋዋለሁ አለ ኖህ ብቻ በእግዚአብሔር ፊት ባለሟልነትን አገኘ ወደዚህ ዓለም የሰደዳቸውን መላእክቱን ግን ከስልጣናቸው ለይቶ ፈጽሞ ያጠፋቸው ዘንድ ተቆጣ በምድርም ውስጥ አስረን እንገዛቸው ዘንድ አዘዘን እነርሱም እንሆ በመካከላቸው ብቻቸውን ተግዘዋል ከፊቱ በሰይፍ ያጠፋቸው ዘንድ ከሰማይ በታችም ያረቃቸው ዘንድ በልጆቻቸው ላይ ቃል ወጣ እነርሱ ስጋውያን ናቸውና ረድኤቱ በሰው ላይ አያድርም ዘመናቸውም መቶ ሀያ ዘመን ይሁን አለ እያንዳንዳቸው ባልንጀሮቻቸውን ይገድሉ ዘንድ በመካከላቸው ሰይፍን ሰጣቸው ሁሉም በሰይፍ እስኪጠፉ ድረስ ይህ ይህንን ይገድል ዘንድ ጀመሩ ከምድርም ጠፉ አባቶቻቸው ግን ጥፋታቸውን ያዩ ነበር ከዚህም በኋላ ስርዓታቸውን ባፈረሱ ሰዎች ሁሉ ላይ ፍርድ ሊደረግ የጸናች ቁርጥ ፍርድ እስከሚደረግባት ቀን ድረስ በምድር ውስጥ ይገዛሉ ሥራቸውም በእግዚአብሔር ፊት የተገለጠ ነው ከቦታቸውም ሁሉን አጠፋ በኀጢአታቸው ሁሉ ያልተፈረደበት አንድ ሰው ስንኳ አልቀረም በሰውነታቸው ሁሉ እስከ ዘላለም ድረስ እንዳይበድሉ ለፍጥረቱ ሁሉ ደግና እውነተኛ ኖህን ፈጠረላቸው ሁሉም በየወገኑ በዘመኑ ሁሉ ለሕግ ሥራ ይሠራል የሁሉም ቅጣት የተዘጋጀ በሰማይም ጽላት ተጻፈ የሚሰወር በደልም የለም ሁሉም ጸንተው ይኖሩባት ዘንድ ከተሠራችላቸው ሥራቸው የተለወጡ ናቸው ጸንተው ባይኖሩባት ለፍጥረቱ ሁሉ ለየወገኑ ሁሉ ፍርድ ተጻፈ በምድርና በሰማይ በጨለማና በብርሃን በሲኦልም በጥልቅም በጨለማም ምንም ምን የተሰወረ የለም መከራቸው ሁሉ የተዘጋጀ ፈጽሞም የተጻፈ ነው ስለዚህ ነገር ገናናውን እንደ ገናንነቱ ታናሹንም እንደ ታናሽነቱ አንዱንም አንዱንም እንደ ኃጢአቱ ይፈርድበታል እርሱ ፊት አይቶ የሚያደራ አይደለም ለአንዱም ለአንዱም ፍርድ እፈርዳለሁ ባለ ጊዜ እርሱ መማለጃን የሚቀበል አይደለም በዚህ ዓለም ያለ ሰው ሁሉ አንዱም አንዱም መማለጃ ቢሰጥ ፊት አይቶ አያደላም ፊት አይቶ አያደላም የእውነተኛ ዳኛ ነውና ከእርሱ መማለጃ አይቀበልም ይህ በእስራኤል ልጆች ላይ ተዘጋጅቶ ተጻፈ በእውነት ወደ እርሱ ከተመለሱ በደላቸውን ሁሉ ይቅር ይላቸዋል ኃጢአታቸውንም ሁሉ ይላቸዋል። ከኃጢአታቸው ሁሉ የተመለሱ ሰዎች ሁሉ በአመት በአመት አንድ ጊዜ ይቅር ይባሉ ዘንድ ተጻፈ ተዘጋጀ ከጥፋት አስቀድሞ ምክራቸውንና ስርዓታቸውን ባጠፉ ሰዎች ሁሉ ላይ ተጻፈ በእርሱ ደግነት ከጥፋት ውሃ ስላዳናቸው ልጆቹ እርሱ ባለሟልነትን አግኝቷልና ከኖህ ብቻ በቀር እነርሱ ባለሟልነትን አላገኙም በስራው ሁሉ ልቡ እውነተኛ ናትና ስለ እርሱ እንደታዘዘ ከተሰራለት ህግ ሁሉ አልወጣም። እግዚአብሔርም በዚህ ዓለም ያለው ሁሉ ከሰው ጀምሮ እስከ አራዊትና እስከ እንስሳ በዚህ ዓለም ላይ እስከሚኖረውና እስከ ወፎችም ድረስ ይጥፉ አለ ከጥፋት ውሃ ያድነው ዘንድ ኖህንም ለእርሱ መርከብን እንዲሠራ አዘዘው ኖህም ዓመታት በሚቆጠሩበት በሁለተኛው ዮቤሊው በአምስተኛው ሱባኤ በአምስተኛው አመት እንዳዘዘው ሁሉ መርከብን ሠራ በስድስተኛው አመት በሁለተኛው ወር እስከ ዐሥራ ስድስተኛው ቀን ድረስ እርሱ ገባ ያገባንለትም ሁሉ ወደ መርከብ ገባ እግዚአብሔርም በአስራ ሰባተኛው ቀን ማታ ጊዜ መርከቡን በውጪ ዘጋው እግዚአብሔር ሰባቱን የሰማይ ሻሻቴ ከፈተ ሰፊ የሆነ ጥልቁንም ውሃ በሰባ ስቁረት አወጣው ሻሻቴዎችም ከሰማይ አርባ ቀን አርባ ሌሊት ዝናብን ያወርዱ ዘንድ ጀመሩ የጥልቁም ምንጮች አለሙ ሁሉ ውሃን እስኪሞላ ድረስ ውሃዎችን ያወጡ ነበር ውሃዎችም በምድር ላይ በዙ ውሃው በረጅሙ ተራራ ሁሉ ላይ አስራ አምስት ክንድ ከፍ ከፍ አለ ውሃዎች ከፍ ከፍ አሉ መርከቢቱም በምድር ላይ ከፍ ከፍ አለች በውሃውም ላይ ትመላለስ ነበር ውሃዎችም በምድር ላይ አምስት ወር ማለትም መቶ ሀምሳ ቀን ጸንተው ነበር መርከቢቱም ሄደች ከአራራት ተራራዎችም በአንዱ ሉባር በሚባል ተራራ ራስ ላይ አረፈች በአራተኛውም ወር ሰፊ የሆነ የጥልቁ በአራተኛውም ወር ሰፊ የሆነ የጥልቁ ምንጮች ተገቱ የሰማዩም ሻሻቴ ተገታ በሰባተኛውም ወር በባቻ የምድሩ ጥልቅ አፍ ሁሉ ተከፈተ ውሃዎችም ወደ ታችኛይቱ ጥልቅ ይወርዱ ጀመር መጽሐፈ ኩፋሌ ምዕራፍ ሰባት በአስረኛው ወር መባቻም የተራሮች ራሶች ታዩ በመጀመሪያው ወር መባቻም ምድር ታየች ውሃዎችም በአምስተኛው ሱባኤ በሰባተኛው ዓመት ከምድር ላይ ደረቁ በአስራ ሰባተኛው ቀን በሁለተኛው ወር ምድር ደረቀች በሀያ ሰባተኛው ቀን መርከቢቱን ከፈታት ከውስጧም ወፎችንና አውሬዎችን ታውሶ ያለውንም ሁሉ አሰናበተ በሶስተኛው ወር መባቻ በሶስተኛውም ወር መባቻ ኖህ ከመርከብ ወጣ በዚህ ተራራ ላይ መሰዊያን ሰራ በምድርም ላይ ታየ ከኖህ ጋር በመርከብ ካሉ በቀር በእርሷ ያለው ሁሉ ጠፍቷልና የፍየል ጠቦት ሰውቶ በደሙ የዓለሙን ኀጢአት ሁሉ አስተሰረ ስቡንም በምድር ላይ ሁሉ አጤሰ ላምን ፍየልንና የበጋውራን ርግብንና ዋኖስንም ሰውቶ በመሰዊያው ላይ ስቡን አሻተተ በዘይት የታሸ መስዋዕትንም በእርሱ ላይ ጨመረ ደሙንም አምጥቶ በሁሉ ላይ ቁንዶ በርበሬ ጨመረበት እግዚአብሔር የሚወደውን በጎ ማዓዛ አቀረበ እግዚአብሔርም በጎ መዓዛ አድርጎ ተቀበለው ምድር ጸንታ በምትኖርበት ዘመን ሁሉ የጥፋት ውሃ ምድርን እንዳያጠፋ ከእርሱ ጋር መሃላን ተማማለ አዝመራና ዘር እንዳይለወጥ ክረምትና በጋ ሌሊትና ቀንም ስርዓታቸውን ለዘላዓለም ፈጽመው እንዳይለውጡ ከእርሱ ጋር መሃላን ተማማለ እናንተም ብዙ በምድርም የብዙ ብዙ ሁኑ በላይዋም ብዙ ለበረከትም ሁኑ በመንቀጥቀጣችሁና በመፍራታችሁ መካከል በባህርና በዚህ ዓለም ባሉ አራዊት ሁሉ ላይ ፍርሃትን አመጣለሁ ከብቶችንና አውሬዎችን ሁሉ በዚህ ዓለም የሚኖረውንና በክንፍ የሚበሩትን በባህር ውስጥ ያሉ አሳዎችንም እንሆ ሰጠኋችሁ ሁሉን ትበሉ ዘንድ እንደ እህል ምግብ ሊሆናችሁ ሰጠኋችሁ ነገር ግን ደም የነብስ ማደሪያ ነውና ከሰውነታችሁ መካከል ደማችሁን እንዳልፈልግ ከደም ጋር ብርንዶ አትብሉ ከሰው እጅ የአውሬዎችን ደም እመረምራለሁ የሰውንም ደም ከሰዎች እጅ እመረምራለሁ የሰውን ደም ያፈሰሰ ደሙ ይፈሳል እግዚአብሔር አዳምና ሔዋንን በእርሱ መልክ ፈጥሯቸዋልና በሰው እጅ የፈሰሰ የሰውን ደም እመረምራለሁ እናንተም ብዙ በዚህ ዓለምም የብዙ ብዙ ሁኑ አላቸው ልጆቹና ኖህም በስጋው ሁሉ ልጆቹና ኖህም በሥጋው ሁሉ ያለ ብርንዶውን ሁሉ እንዳይበሉ ማሉ ይህ ዓለም ጸንቶ በሚኖርበት ዘመን ሁሉ በዚህ ወራት ለዘለዓለም ጸንቶ በሚኖር ፈጣሪ በእግዚአብሔር ፊት መሃላን ተማማለ ስለዚህ ነገር ሙሴ አንተም ከእስራኤል ልጆች ጋር በዚህ ወራት በተራራ በመሃላ ላይ መሃላን ትማማል ዘንድ ተናገረ እግዚአብሔር ለዘመኑ ሁሉ ከእነርሱ ጋር ስለተማማለበት መሃላ ነገር በላያቸው ደምን ትረጫለህ ይህ ዓለም ጸንቶ በሚኖርበት ዘመን ሁሉ የወፎችንና የአውሬዎችን ሥጋ ሁሉ እንዳትበሉ በዘመኑ ሁሉ ተጠብቋት ዘንድ ይህቺ ምስክር በእናንተ ላይ የተጻፈች ናት ይህ ዓለም ጸንቶ በሚኖርበት ዘመን ሁሉ የአውሬን የወፎችንና የከብቶችን ሥጋ ብርንዶውን የበላ ሰው እርሱ ይጠፋል ልጆቹም ከዚህ ዓለም ይጠፋሉ ስማቸው ጸንቶ ይኖር ዘንድ ልጆቻቸውም በዘመኑ ሁሉ በፈጣሪያችን በእግዚአብሔር ፊት ጸንተው ይኖሩ ዘንድ ብርንዶውን ሁሉ እንዳይበሉ ሙሴ አንተም የእስራኤልን ልጆች እዘዛቸው በቀኑ ሁሉ በመሰዊያው አንፃር በደም ስለ እናንተ እየለመኑ እንዲኖሩ ለልጅ ልጅ ይጠብቁ ዘንድ የዘላለም ህግ ነውና ለዚህ ህግ የዘመን ፍጻሜ የለውም ይጠብቁት ዘንድ እንዳይጠፋም ማታና ጠዋት ስለ እነሱ ሁልጊዜ በእግዚአብሔር ፊት ኀጢአታቸውን ያስተሰርያሉ ዳግመኛ በዚህ ዓለም ጥፋት እንዳይደረግ ለልጆቹና ለኖህ የቃል ኪዳኑን ምልክት ሰጣቸው ምድርን ለማጥፋት ዳግመኛ በዘመኑ ሁሉ በምድር ላይ ጥፋት እንዳይደረግ ለዘላለሙ የቃል ኪዳኑ ምልክት ሊሆን ብርሃኑን በደመና ውስጥ ስሎ አሳይ ፈጽሞ በዘመኑ ሁሉ ጽኑ መሃላ በአመት በአመት አንድ ጊዜ በዚህ ወራት የቁጥር በዓልን የሚያደርጉ የሆኑ ዘንድ ስለዚህ ነገር ተሰራ በሰማይ ጽላትም ተጻፈ ይችም በዓል ፍጥረት ሁሉ ከተፈጠረባት ቀን ጀምሮ እስከ እስከኖ ዘመን ድረስ በሰማይ ስትሰራ ኖረች ይኸውም ሀያ ሰባት ኢዮቤልዩና አምስት የአመት ሱባኤ ነው ልጆቹና ኖህም ኖኅ እስከሚሞትባት ቀን ድረስ ሰባት ኢዮቤልዩና አንድ የአመት ሱባኤ ጠበቁት ኖ ከሞተ በኋላ ግን እስከ አብርሃም ዘመን ድረስ ልጆቹ ሕግን አፈረሱ ብርንዶውንም በሉ አብርሃም ብቻ ህግን ጠበቀ ያዕቆብና ይስሐቅም እስከ አንተ ዘመን ድረስ ጠበቁት በዚህ ተራራ እስከ አዲሳቸው ድረስ በዘመንህም የእስራኤል ልጆች ሕግን ዘነጉ አንተም የእስራኤል ልጆች እዘዛቸው ይችንም በዓል ትእዛዝ ለመፈጸም በዘመናቸው ሁሉ ይጠብቋት በሱባኤ የምትደረግ በዓልናትና በአመት አንድ ቀን በዚህ ወር ይህችን በዓል ያድርጉ የመጀመሪያውም አዝመራ የሚሰበሰብባት በዓል ናትና በዓል ያደርጉ! ይቺውም ሁለት ቀን በዓል የሚያደርጉባት ቀን ናት በየጊዜዋ ታደርጋት ዘንድ በጻፍ ሁል በዚህ በመጀመሪያው ህግ መጽሐፍ ጽፌልሃለሁና ስለ እርሷ ስራዋ እንደ ተጻፈ እንደ ተዘጋጀ ከዓመት አንድ ቀን የሚያደርጓት ይቺ በዓል ለሰውና ለመላእክት ናት የታሰቡ የሆኑ ዘንድ የእስራኤልም ልጆች በየወገናቸው ለእያንዳንዱ አመት በዚህ ወር አንድ ቀን ያደርጓት ዘንድ ቁርባኑንም ነገርኩ! በመጀመሪያ ወር መባቻ በአራተኛው ወር መባቻ በሰባተኛውም ወር መባቻ በአስረኛውም ወር መባቻ እነዚህ የመታሰቢያ ቀኖች ናቸው ለአራተኛውም ክፍለ አመት ጊዜ ያላቸውም ቀኖች ናቸው እነዚህም ለስምንተኛው ዓመት የተጻፉ የተዘጋጁ ናቸው እነርሱም ለእርሱ መታሰቢያ እስኪሆኑ ድረስ ኖህ በዓላትን ለልጅ ልጅ ለዘላዓለም ሠራቸው በመጀመሪያ ወር መባቻ ለራሱ መርከብን ይሠራ ዘንድ ታዘዘ በእርሷም ምድር ደረቀች መስኮቱንም ከፍቶ ምድርን አየ በአራተኛውም ወር መባቻ ሰፊ የሆነ የጥልቁ ምንጭ ደረቀ የሰማዩም ሻሻቴ ተገታ በሰባተኛወር ወር መባቻ በምድር ያለ የምንጭ ጉድጓድ ሁሉ ተከፈተ ውሃዎችም ወደ ታችኛው ጥልቅ ይወርዱ ጀመር በአስረኛ ወር መባቻ የተራሮች ራሶች ታዩ ኖህም ደስ አለው ስለዚህ ነገር እነርሱን እስከ ዘላለም ድረስ መታሰቢያ ሊሆኑ በአላት አደረጋቸው እነዚህ እንዲህ የተዘጋጁ ናቸው ወደ ሰማይ ጽላትም ያወጧቸዋል ከእነርሱ አንድቱም አንድቱም አስራ ሶስት ሱባኤ ናቸው ከመጀመሪያዊቱ እስከ ሁለተኛዊቱ እስከ ሶስተኛዊቱ እስከ አራተኛዊቱ አስራ ሶስት ሱባኤ ናቸው ትእዛዝ የተጻፈባቸው ቀኖች ሁሉ ቀን የሚቆጠርባቸው አምሳ ሁለት ሱባኤ ይሆናሉ ፍጹም የሆነ አመቱ ሁሉ እንዲህ ተቆጥሮ በሰማይ ጽላት ተጻፈ ከአመት እስከ አመት አንድ አመት ሁለት አመት ሶስት አመት መተላለፍ የለውም አንተም የእስራኤል ልጆች በአመቱ በዚህ ቁጥር 364 ቀንን ይጠብቆ ዘንድ እዘዛቸው የተቆጠረ አመትንም ይሆን ጊዜውንም ከቀኑ ከበዓሉ አሳልፈው አጠፉት ሁሉ እንደ ምስክርነታቸው ይደርስባቸዋልና ቀኑን እያስቀሩ በዓሉን አያጥፉ ቢተላለፏቸው እንደ እርሱ ትእዛዝም ባያደርጓቸው የዚያን ጊዜ ሁሉም ጊዜዎቻቸውን ያጠፋሉ አመታትም ከዚህ ወደዚያ ይለዋወጣሉ ጊዜዎችም ይጠፋሉ አመታቱም ይለዋወጣሉ ሥርዓታቸውንም ያፈርሳሉ የእስራኤል ልጆች ሁሉ ግን ይዘነጋሉ የአመቶችንም ቁጥር አያገኙ ጊዜውንና የወሩን መባቻ ሱባኤውንም የዘመኑን ስርዓት ሁሉ ያፈርሳሉ እኔ ያውቃለሁና እንግዲህ ወዲህ እኔ እነግርሃለሁ መጽሐፉ በፊቴ ተጽፏልና ነገር ግን የምነግርህ ከልቤ አውጥቼ አይደለም በዓሉን እንዳይረሱ ከሳቱ በኋላ አይምሯቸውንም ካጡ በኋላ የቀኑ ቁጥር በሰማይ ጽላት ተጻፈ እርሷ ጊዜዎችን ትለውጣለችና ከአመቱም ለአመት አስር ቀን ትቀድማለችና በጨረቃ አጎዳደል ጨረቃን የሚመለከቱ ይሆናሉ ስለዚህ ነገር ስርዓትን ከለወጡ በኋላ አመታት ይመጡላቸዋል ምስክር የምትሆን ቀንንም የተናቀች አደርጋሉ ንጹሑን ቀን ሁሉ ከረከሰው ቀን ጋር አንድ ያደርጋሉ ሱባኤዎችንና ወራቶችን ቁጥሩንና በዓሉንም ይስታሉና የረከሰውንም ቀን ከንፁ ቀን ጋር አንድ ያደርጋሉ ስለዚህ ነገር እኔ ነገር እኔ አዛሃለሁ ልጆችህ አንተ ከሞትህ በኋላ ሥርዓትን ይለውጣሉና ሦስት መቶ ስድሳ አራቱን ቀን ብቻ አመትን እንዳያደርጉ ታሰማቸው ዘንድ አሰማሃለሁ ስለዚህ ነገር ሱባኤውንና የወሩን መባቻ በአሉንና ጊዜውንም ይስታሉ ከሰው ሁሉ ጋር ብርንዶውንም ከሰው ሁሉ ጋር ብርንዶውን ሁሉ ይበላሉ መጽሐፈ ኩፋሌ ምዕራፍ ስምንት በዚህ ኢዮቤልዩ በሰባተኛው ሱባኤ በመጀመሪያው አመት መርከብ ባረፈችበት ስሙ ሉባር በሚባል ከአራራት ተራሮች በአንዱ ተራራ ላይ ኖህ ወይንን ተከለ በአራተኛው ዓመት በዚያ ዘመን በሰባተኛው ወር ፍሬውን ለቀመ ከእርሱ ጠጅ ጥሎ በዕቃ አኖረው እስከ አምስተኛው ዓመት እስከ መጀመሪያይቱ ቀን ድረስ ጠበቀው በመጀመሪያው ወር መባቻ ይህችን ቀን በደስታ በዓል አደረገ በመጀመሪያው ወርመባቻ መባቻ ቀን በደስታ በዓል አደረገ ለእግዚአብሔርም መሥዋዕትን ሰዋ፤ የራሱን ኀጢአት ያስተሰሪ ዘንድ ከላሞቹ አንድ ወይፈንን አንድ የበጋ አውራን አመት የሆናቸው ሰባት በጎችን አንድ የፍየል ጠቦትንም ሰዋ። ስለ ልጆቹም አስቀድሞ ጠቦትን ሰዋ። ከደሙም በሰራው መሰዊያ ላይ ባለ በስጋው ላይ አኖረ መስዋዕት በሰዋበት መሰዊያ ላይ ስቡን ሁሉ አጤሰ የበግ አውራንና ላሙን በጎቹንም ሰውቶ ስጋቸውን ሁሉ በመሰዊያው ላይ አኖረ በዘይት የታሸ መስዋዕታቸውን ሁሉ በላያቸው አኖረ ከዚህ በኋላ በመሰዊያው ላይ ባለ በእሳቱ ላይ ወይኑን ረጨ አስቀድሞ እጣኑን በመሰዊያው ላይ አኖረ እግዚአብሔር የሚወደውንም በጎ መስዋይት ሰዋ መስዋይቱም ወደ ፈጣሪ ወደ እግዚአብሔር አረገ ከዚህ ወይን ጠጥቶ እርሱን ደስ አለው ልጆቹንም ደስ አላቸው በመሸ ጊዜ ወደ ድንኳኑ ገብቶ ሰክሮ ተኛ በድንኳኑም ተኝቶ እርቃኑን ጣለ ካምም አባቱ ኖህን እራቁቱን እንደሆነ አይቶ ወጥቶ በውጭ ላሉ ለሁለቱ ወንድሞቹ ነገራቸው ሴም ልብሱን ይዞ ተነሳ ያፌትና እርሱም ልብሳቸውን ከጫንቃቸው አውርደው አለበሱት ፊታቸውንም ወደ ኋላ መልሰው የአባታቸውን ሀፍረት ሸፈኑ ኖህ ከእንቅልፉ በተነሳ ጊዜ ታናሹ ልጁ በእርሱ ላይ ያደረገበትን ሁሉ አወቀ ልጁንም ረገመው የተረገመ ከነአን ለወንድሞቹ ተገዢ ባሪያን ይሁን አለ ሴምን መረቀው የሴም ፈጣሪ ይመስገን አለ ከነአንም ባሪያው ይሁን እግዚአብሔርም የያፌትን አገር ያስፋለት አለ እግዚአብሔርም በሴም ድንኳን ይደር ከነአንም ባሪያው ይሁን አለ ካምም ታናሹን ካምም ታናሹን ልጁን አባቱ እንደረገመው አወቀ ልጁን ረግሞታልና ለእርሱ ክፉ ነገር ሆነበት እርሱ ከአባቱ የተለየ ልጆቹም ከእርሱ ጋር ነበሩ እርሱ ከአባቱ ተለየ ልጆቹም ከእርሱ ጋር ነበሩ እነዚህም ሜስጥሮምና ኩሽ ከነአንና ፉድ ናቸው ኖህ አገርን አቀና የአገሪቱንም ስም በሚስቱ ስም አኤልታማክ ብሎ ጠራት ያፌትም አይቶ በወንድሙ ቀና እርሱም አገርን አቀና ስሟንም በሚስቱ ስም አዶንታኔሌስ ብሎ ጠራት ሴም ግን ከአባቱ ከኖህ ጋር ተቀመጠ በአባቱም ቃል በተራራው ላይ አገርን አቀና እርሱም በሚስቱ በሴዴቄ ተልባብ ስም ስሟን ጠራ እነዚህም ሦስቱ አገሮች እነሆ በሉባር ተራራ አቅራቢያ ናቸው ሴዴቄ ተልባብ በተራራው አንጻር በምስራቅ ናት አይልታማክም በሰሜን አንጻር ናት አዶንታኔሌስም በምዕራብ ናት እነዚህ የሴም ልጆችም ኤላምና አቡር አርፋክስድ ናቸው እነዚህም ጥፋት ከተደረገበት ከአራተኛው ዓመት በኋላ የተወለዱ ናቸው የሉድ ልጅ አራምም ኢያፌትን ወለደ ኢያፌትም ማጎግንና ጎሜርን ወለደ ኢዮአያም ቶቤልንና ሞስክፍን ቴሬስን ወለደ የኖህ ልጆች እነዚህ ናቸው ኖህም በሀያ ስምንተኛው ኢዮቤልዩ የልጆቹን ልጆች እውነት ስራን ይሰሩ ዘንድ የሰውነታቸውንም ሀፍረት ይሸፍኑ ዘንድ የፈጣራቸው እግዚአብሔርንም ያመሰግኑ ዘንድ እናትና አባታቸውን ያከብሩ ዘንድ አንዱም አንዱም ባልንጀራውን ይወድ ዘንድ ሰውነታቸውንም ከኃጢአትና ከዝሙት ከበደል ይጠብቁ ዘንድ ያዛቸው ጀመር ትጓኑ ከታዘዘላቸው ህግ ወጥተው በሰው ልጆች ላይ ስላደረጉት ዝሙት በእነዚህ በሦስቱ ኃጢአቶች በዚህ ዓለም ጥፋት ተደርጓልና ያዛቸው ጀመር ከመረጧቸው ሴቶች ሁሉ ሚስትን አገቡ አስቀድመው ኃጢአትን ሰሩ! ኃይለኞቹ ኃይለኞች የሆኑ ልጆችንም ወለዱ ሁሉም በመልክ አይመሳሰሉም አንዱም አንዱም ባልንጀራውን ይበላው ነበር አረበኛው አረበኛውን ገደለው ናፊልም ኢሊዮንን ገደለው ኢሊዮንም የሰው ልጅ ገደለው ሰውም ባልንጀራውን ገደለው ሁሉም በደልን ያደርግ ዘንድ በደል ወደ ማድረግ ንጹህ ደምንም ያፈስ ዘንድ ንጹህ ደምን ወደ ማፍሰስ ተመለሰ ምድርም በደልን ተሞላች እነዚህን ሁሉ ከበሉ በኋላ ወፎችንና አውሬዎችን በዚህ ዓለም የሚኖረውንና የሚመላለሰውን ሁሉ ይበሉ ጀመር ብዙ ደም በምድር ላይ ፈሰሰ የሰው ልቡናው በዘመኑ ሁሉ ክፉ ነገርንና ከንቱን ያስብ ጀመር እግዚአብሔርም ስለ ክፉ ስራቸው ከዚህ ዓለም ሁሉን አጠፋ በምድርም ስላፈሰሱ ደም ሁሉን አጠፋ ልጆቼ እናንተና እኔ ቀረን ከእኛም ጋር ወደ መርከብ የገባው ሁሉ ቀረ! በጥፋት ስራ ጸንታችሁ ትኖሩ ዘንድ ጀምራችኋልና እናንተ በእውነት ስራ ጸንታችሁ የምትኖሩ እንዳልሆናችሁ እንሆ እኔ የቀደመ ስራችሁን አየው አንዱም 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 ከባልንጀራችሁ ትለያላችሁ አንዱ ትለያላችሁ አንዱ ከአንዱ ጋር ትቀናናላችሁ ልጆች አንዱ ከአንዱ ጋር አንድነት እንዳትኖሩ እኔ ያለሁና ተለያያላችሁ አጋንንትም በልጆቻችሁና በእናንተ እነሆ ማሳት ጀመሩ አሁንም እኔ ከሞቱ በኋላ በዚህ ዓለም የሰው እንደም ታፈሳላችሁ ብዬ እኔ ስለ እናንተ እፈራለሁ የሰው እንደም የሚያፈስ ሁሉ ብርንዶንም የሚበላ ሁሉ ሁሉም ከዚህ ዓለም ይጠፋሉና ብርንዶን የሚበላ ደምንም የሚያፈስ ሁሉ በዚህ ዓለም አይቀርምና እናንተም ከዚህ ዓለም ትጠፋላችሁ ወደ መቃብር ይወርዳሉና ቁርጥ ፍርድ ወዳለበት ወደ ሲኦልም ይወርዳሉና በጸና ሞተ ነብስም ተይዘው ጥልቅ ወደሆነ ወደ ጋሃነም ይወርዳሉና ከሰማይ በታች ልጅ የልጅ ልጅ ከሕይወት አይቀርለትም በደሙ ሁሉ በዘመናችሁ ያረዳችሁት ደም በዚህ ዓለም የሚወረወር የከብትና የአውሬም ደም በእናንተ አይገኝ በምድር ላይ የሚፈሰውን ደም በመቅበር ስለ ሰውነታችሁ ምጽዋት መጽቱ ብርንዶም ከሚበላ ሰው ጋር አንድ አትሆኑ ብርንዶ እንዳትበሉ በፊታችሁ ውጋችሁን አጽኑ እኔ እንደዚህ ታዝዣለሁና ደሙን ቅበሩ በእናንተ አሰማባችኋለሁ በልጆቻችሁም ከሰው ሁሉ ጋር አሰማባቸዋለሁ በምድር ላይ ደምን የሚያፈስሰው ሁሉ በምድር ላይ ደምን ከሚያፈስሰው ሁሉ ጋር በሰውነታችሁ ደማችሁን የሚመራመሯችሁ እንዳይሆኑ ነብስን ከሥጋ ጋር አትብሏት ምድር በዘመኑ ሁሉ ደምን ባፈሰሰ ሰው ምድር በዘመኑ ሁሉ ደምን ባፈሰሰ ሰው ደም የምትነጻ ስለሆነ ምድር በላይዋ ከፈሰሰ ደም አትነጻምና ነብስን ከስጋ ጋር አትብሏት አሁንም ልጆች ቃሌን ስሙኝ በዚህ ዓለም በእውነት ሥራ ጸንታችሁ ትኖሩ ዘንድ ክብራችሁም ከጥፋት ባዳነኝ በፈጣሪ በፈጣሬ በእግዚአብሔር ፊት ይገለጽ ዘንድ የእውነተኛ ፍርድን ፍረዱ እናንተም ሄዳችሁ እንሆ አገሮችን ታቀናላችሁ በውስጣቸውም በምድር ላይ ያለውን ተክል ሁሉ ተክላላችሁ ተክሉም ሁሉ በሶስተኛው አመት የሚያፈራውን ፍሬ ሁሉ ለመብላት የማይለቀም ይሆናል በአራተኛው አመት ፍሬው ይለያል የፍሬውን መጀመሪያ የሚቀበለውን ምድርና ሰማይን በፈጠረ ከፍ ባለ በእግዚአብሔር ፊት ይሰዋሉ ሁሉንም የዘይቱንና የወይኑን መጀመሪያ የአዝመራውንም መጀመሪያ በሚቀበል በእግዚአብሔር ፊት አስተካክለው ይሰዋሉ የቀረውን በእግዚአብሔር ማደሪያ በደብተራ ኦሬት የሚያገለግሉ ካህናት መስዋዕቱን በሚቀበልበት መመሰዊያው ፊት ይብሉት ሄኖክ የአባታችሁን አባት ልጁን ማቶሳላን እንዲሁ አዞታልና ማቶሳላም ልጁን ላሜህን አዞታልና ላሜህም እኔን ልጁን አባቶቹ ያዘዙትን ሁሉ አዞኛልና እናንተ በእውነት በሚገባ ተክላችሁን ሁሉ ትተዉ ዘንድ በአምስተኛው ዓመት ረፍትን አድርጉ እናንተም ትከብራላችሁ ተክላችሁም ሁሉ የበጀ ይሆናል እኔም ልጆች ሆይ ሄኖክ ልጁን እንዳዘዘው አዛችኋለሁ በመጀመሪያው ኢዮቤልው በሄወት ሳለ በሰባተኛው ትውልድ ማቱሳላ እስከሚሞትባት ቀን ድረስ ልጆቹን የልጆቹንም ልጆች አሰምቶ አዘዘ በሀያ ዘጠኝኛው ኢዮቤልው በመጀመሪያው ሱባኤ በመጀመሪያው ዓመት አርፋክስ አርፋክስድ ሚስት አገባ ስሟም ራስያ ይባላል ይቹም የኤላም ልጅ ኢየሱስን ልጅ ናት በሦስተኛው ዓመት በዚህ ሱባኤ ወንድ ልጅን ወለደችለት ስሙንም ቃይናም አለው ልጁም አደገ አባቱም መጽሐፍን አስተማረው አምባን የሚያዝበት ቦታንም ይፈልግ ዘንድ ሄዶ የቀደሙ ሰዎች በድንጋይ የቀረጹትን መጽሐፍ አገኝ። በእርሱም የተጻፈውን አንብቦ ተረጎማት ጥንቆላን ጨረቃንና ፀሐይን ከዋክብትንም በሰማይ ያለ ምልክትን ሁሉ በሚመለከቱ ገንዘብ ውሃኑ ያስተማሩትን ትምህርትን ሁሉ በእርሷ እንዳለ በእርሷ የተጻፈውን ሁሉ ዘነጋ ጻፋት የእርሷንም ነገር አልተናገረም ስለ እርሷ በእርሱ እንዳይቆጣ የእርሷን ነገር ለመናገር ኖህን ይፈረዋልና በሰላሳው ኢዮቤልዩ በሁለተኛው ሱባኤ በመጀመሪያው አመት ሚስትን አገባ ስሟም ሜልካ ይባላል ይቺውም የያፌት ልጅ የአበዳይ ልጅ ናት በአራተኛው አመት ወንድ ልጅን ወለደችለት መልክትን ተልኪያለሁ ብሏልና ስሙንም ሳላ አለው ሳላም አደገ ሚስትንም አገባ ስሟም ሙአክ ይባላል ይቹም የአባት እህት የኬሴድ ልጅ ናት በሰላሳ አንደኛው ኢዮቤልዩ በአምስተኛው ሱባኤ በመጀመሪያው ዓመት ሚስትን አገባ በአምስተኛው አመት ልጅን ወለደችለት ስሙን ኤቦር አለው እርሱም ሚስትን አገባ ስሟም አዙራድ ይባላል ይቹም የአብሩድ ልጅ ናት በሰላሳ ሁለተኛው ኢዮቤልዩ በሰባተኛው ሱባኤ በሶስተኛው ዘመን በስድስተኛው አመት ወንድ ልጅን ወለደችለት በተወለደበት ዘመን የኖህ ልጆች ምድር ሊካፈሉ ጀምረዋልና ስሙን ፋሌክ አለው ስለዚህ ነገር ስሙ ፋሌክ ተባለ እርስ በእርሳቸው አስተካክለው ተካፈሉ ለኖህም ነገሩት መጽሐፈ ኩፋሌ ምዕራፍ ዘጠኝ በሰላሳ ሦስተኛው ኢዮቤልዩ በፊቱ እንዲህ ሆነ ለካምና ለሴም ለያፌት ርስት ልትሆናቸው ከአንደኛው ሱባኤ በመጀመሪያው አመት ወደ እነርሱ ከተላክን ከእኛ አንዱ ባለበት ምድርን ሶስት አድርገው ከፈሏት ልጆቹን ጠራ ልጆቻቸውና እነርሱም ቀረቡ ሶስቱ ልጆቹ በያዙ ትዕጣ ምድርን ከፈሉ እጃቸውን ዘርግተው ከአባታቸው ከኖህጅ መጽሐፉን ተቀበሉ ርስት አድርጎ የሚይዘው የሴመጣ ለልጆቹ ለልጅ ልጆቹም ለዘላዓለሙ በመጽሐፍ የአገሩ መካከል ወጣ አርበኞች ካሉበት ተራራ መካከል ከውሃውም መውጫ ጀምሮ እስከ ጤና ወንዝ ድረስ ወጣ እድሉም በዚህ ወንዝ መካከል ወዳለ ወደ ምዕራብ ይደርሳል ይህ ፈሳሽ ከእርሷ እስከሚወጣበት እስከ ጥልቁ ውሃ እስኪቀርብ ድረስ ወደዚያ ይሄዳል ውሃውም ወደ ሚኦት ባህር ይፈሳል ይህም ፈሳሽ እስከ ታላቁ ባህር ድረስ ይሄዳል በግራ በኩል ያለው አገር ሁሉ ለያፌት ደረሰ በሰሜን በኩል ያለውም አገር ሁሉ ለሴም ደረሰ ወደ ኮራስ ወደ ኮራሶ እስኪቀርብ ድረስ ይሄዳል ይኸውም ወደ ሰሜን የሚደርስ ህጽነ ልሳን ነው እጣውም ወደ ታላቁ ባህር ይደርሳል ይህቺ ባህር ልሳነ ባህረ ግብፅ ትባላለችና ወደ ሰሜን ወደምታሳይ ወደ ልሳን መግቢያ እስኪ ድረስ አቅንቶ ይሄዳል ከዚያም ወደ ሰሜን ትዘነበላለች ወደ ታላቁ ባህር መግቢያ ወደ ውሃውም ዳርቻ ትደርሳለች ወደ አፈራም ግራ ትደርሳለች ግዮን ወደሚባል ፈሳሽ ውሃ እስክትቀርብ ድረስ ትደርሳለች ወደ ገዮንም ውሃ ቀርባ ወደዚህም ፈሳሽ ዳርቻ ትደርሳለች ወደ ገነት ወደ ሰሜንም ቀኝ እስክትቀርብ ድረስ ወደ ምስራቅ ትሄዳለች ከኤዶም ምድር ሁሉ ምስራቅ ከአገሩም ሁሉ ምስራቅ ወደ ምስራቅ ይመለሳል ስሙ ራፋ ወደሚባል ተራራ ምስራቅ እስኪቀርብ ድረስ ይመጣል ወደ ጤና ፈሳሽ መውጫ ዳርም ይወርዳል ይህችም ዕድል ለዘላዓለም ሊይዟት በእጣው ለሴም ለልጆቹ ለልጅ ልጆቹም እስከ ዘላዓለም ድረስ ወጣች ይህ እድል የልጆቹና የሴም እጣ ኖህም ደስ አለው የሴም ፈጣሪ እግዚአብሔር ይመስገን እግዚአብሔርም በሴም ማደሪያ በረድኤት ይደር ብሏልና በአፉ በትንቢት የተናገረውን ነገር ሁሉ አሰበ ገነትም ከከበሩ የከበረች እግዚአብሔር ማደሪያ እንደሆነች አውቋልና ይመስገን አለ ደብረ ሲና በምድረ በዳ መካከል ናት ደብረ ጽዮንም በምድር መካከል ናት ደብረ በምድረ በዳ መካከል ናት ደብረ ጽዮንም በምድር መካከል ናት እነዚህ ሦስቱ ሁሉ አንዱ በአንዱ አንፃር ለምስጋና ተፈጠሩ በአፉ ትንቢት እንዲናገር ያደረገውን የመላእክት ፈጣሪ እግዚአብሔርን እስከ ዘላለም ድረስ አመሰገነው የምርቃትና የበረከት እድል ለሴም እንደደረሰው ለልጆቹ ለልጅ ልጆቹም እስከ ዘላለም ድረስ እንዳደረሳቸው አወቀ የኤርትራ ባህር አገርና ኤዶም ሁሉ ህንዴኬና ቀራኔዎም ሁሉ እንደደረሱት አወቀ ኤርትራ አውራጃውም የደጋውና የባሳንም አገር ሁሉ የሳኔር አገር ሁሉና የካፍቱር ደሴቶች ሁሉ በግራ ያለ የአሱር ተራራና አማና የአሱርና የኤላም አገር ሁሉ ሱሳና ባቢልም የአራራት አገር ሁሉና መዕዳይም በግራ የአሱር ተራራው ራጃና የባህሩ ማዶ እነዚህ ሁሉ የሴ ምጣዎች ናቸው ይህችም ኢየሩሳሌም የተባረከች ሰፊ አገር ናት በውስጧም ያለ ሁሉ እጅ ያማረ ነው የካምጣና ዳግመኛ ወደ ግዮን ማዶ በገነት በቀኝ የካመጣና ዳግመኛ ወደ ግዮን ማዶ በገነት ቀኝ ወዳለ ወደ ሰሜን ወጣ ወደ ሰሜንም ይደርሳል ዋአይ ወደ ጸናበት ተራራ ሁሉ ይደርሳል በአጤል አንጻር ወዳለ ወደ ምዕራብ ይደርሳል ወደ ማእከክ ባህር እስኪቀርብ ድረስ ደርሶ ወደ ፀሐይ መግቢያ ይደርሳል ይችውም የሚጠፋው ሁሉ ወደ እርሷ የሚወርድባት አገር ናት ወደ ግራ ወደ ጋደት ዳርቻ ይወጣል ወደ ግዮን ፈሳሽ እስኪቀርብ ድረስ ወደ ባሕሩ ዳርቻ ወደ ታላቁ ባህር ፈሳሽ ይመጣል ፈሳሽ ግዮንም በገነት ቀኝ እስኪቀርብ ድረስ ይሄዳል ለዘላለሙ የሚይዛት ለካም ለልጆቹም ለወገናቸውም እስከ ዘላለም ድረስ በእጣ የወጣች ይቺ ሀገር ናት ለያፌትም ሶስተኛ እጣ ወጣ ጤና ወደሚባል ወንዝ ማዶ ወደ ፈሳሾቹ መውጫ ግራ ወጣ ወደ ግራው ምስራቅ ወደ ጎግ አውራጃም ሁሉ ወደ ምስራቃቸውም ሁሉ ይደርሳል ከግራውም ወደ ግራው ይደርሳል ወደ ቁልጥ ተራራ ወደ ማኦት ባህርና ወደ ግራውም ይደርሳል ወደ ባህሩ መውጫ ዳርቻ ድረስ ወደ ጋዴት ምስራቅም ይመጣል ወደ ፋራ መግቢያ እስኪቀርብ ድረስ ይሄዳል ወደ ምስራቅ ወደ ማኦት ባህር ወደሚሄድ ወደ አፌራግ ይመለሳል ወደ ውሃው ዳርቻ ወደ ራፋ ተራራ እስኪቀርብ ድረስ ወደ ወእዳ ፈለግ ወደ ምስራቁ ግራ ይሄዳል ግራውንም ይዞረዋል ለዘላለሙ በርስትነት ዕጣ የሚይዛት ለያፌት ለልጆቹም የወጣለት ምድር ይህች ናት ሰፊ የሚሆኑ አውራጃዎቹ አምስት ናቸው በግራ በኩል ያለች አገርም ሰፊ ናት ነገር ግን የያፌት አገር ቀዝቃዛ ናት የካምም አገር በረሃ ናት ከዋእይና ከውርጭ ጋር የተቀላቀለች ናትና የሴም አገር ግን ቆላም ደጋም አይደለችም ካም በልጆቹ መካከል አካፈለ መጀመሪያ ዕጣ ለኩሳ ወደ ምስራቅ ወጣ ምዕራቡ ለምጽራይም ወጣ ምዕራቡም ለፉጥ ወጣ ምዕራቡም ለከነአን ወጣ የባሕሩም መግቢያ አንፃር የከነአን ዕጣ ነው ሴምም በልጆቹ መካከል አካፈለ መጀመሪያ ዕጣ ለኤላምና ለልጆቹ ወጣ ወደ ምስራቅ እስኪቀርብ ድረስ የፈሳሹ የጤግሮስ ምስራቅ የእንዴክ አገር ሁሉ ከኤርትራ ጋር በእጁ ነው የድዳን ውሃ የሞብሪ አውራጃ ሁሉ የሱሳ አገር ሁሉና ኤላም እስከ ጤና ፈሳሽና እስከ ኤርትራ ባህር ድረስ ዘበኦደ ፈርናከም ሁሉ በእጁ ነው ለአሶርም ሁለተኛ እጣ ወጣ ነነዌና የአሶር አገር ሁሉ ሳዲና ሰናኦርም እስከ ህንዴች አቅራቢያ ድረስ ለእርሱ ሆኑ ወደ ወድፋ ፈሳሽም ይደርሳል ለአርፋ ክስድም ሶስተኛ ዕጣ ወጣ የከላውደወን አውራጃ አገር ሁሉ ለኤርትራ ባህር የቀረበ የኤፍራጥስ ምስራቅም ወደ ግብፅ እስከምታሳይ እስከ ልሳነ ባህር አቅራቢያ ድረስ የምድረ በዳውሃ ውሃ ሁሉ የሳኔርና የደጋው አገር አማናም እስከ ኤፍራጥስ ድረስ ይህ ሁሉ የእርሱ ዕጣ ነው ለአራምም አራተኛ ዕጣ ወጣ በኤፍራጥስና በጤግሮስ መካከል የመስጴጦሚያ አገር ሁሉ በከላውደወን ግራ ወዳለ እስከ አሱር አቅራቢያ ድረስ የአራራትም አገር ሁሉ የአራም ዕጣ ሆነ ለሉድም አምስተኛ ዕጣ ወጣ የአሱር ተራራ ሁሉ ወደ ታላቁ ባህር እስኪቀርብ ድረስ የእርሱ ዕጣ ነው ወደ ወንድሙ ወደ አሶር ዕጣ ወደ ምስራቁም ይደርሳል የአፌትም ምድረ በልጆቹ መካከል ከፈለ መጀመሪያ ዕጣ ከግራው አንጻር ጀምሮ እስከ ጤና ፈሳሽ ድረስ ምስራቅ ለሴሜር ወጣ በግራ በኩል የግራው ዙሪያ ሁሉ ለሚአት ባህር እስኪቀርብ ድረስ ለማጎግ ወጣ ከምዕራብ ጀምሮ እስከ ደሴቶች ድረስ እስከ ደሴቶቹም ዳርቻ ድረስ ለሁለቱ ወንድሞቹ ሁሉ ይይዝ ዘንድ ለማዳይም ደረሰ ለኢዮአያንም ለኢዮአያንም አራተኛ እጣ ወጣ ደሴቱ ሁሉ በሉድም አንጻር ያሉ ደሴቶችም የእርሱ እጣዎች ናቸው ለቶቤልም እስከ ሁለተኛ ሁለተኛይቱ ልሳን ድረስ ወደ ሉድ እጣ በምትቀርብ በልሳን መካከል አምስተኛ እጣ ወጣ የሁለተኛ የሁለተኛይቱም ልሳን አውራጃ እስከ ሦስተኛ ይቱ ልሳን ድረስ ነው ለሞሳኮም ስድስተኛ እጣ ወጣ እስከ ጋድር ምስራቅ እስኪቀርብ ድረስ የሦስተኛ ይቱም ልሳን አውራጃ ሁሉ የእርሱ እጣ ነው ለቲራስም ሰባተኛ ዕጣ ወጣ በባህር መካከል ያሉ ለካመጣ የሚቀርቡ ታላቅ የሚሆኑ አራቱ ደሴቶች የክማትሩይ ደሴቶችም በርስትነት እጣ ለአርፋክስድ ልጆች ወጣ የኖህም ልጆች ለልጆቻቸው አባታቸው በኖህ ፊት እንዲያድርገው ከፈሉ በእጣው ያልወጣለትን እድል ይዘን የወደደውን አንዱንም አንዱንም አምሎ ረገመ ሁሉም በራሳቸው በልጆቻቸውም ይደረግ ይደረጋሉ የሚያጸይፍ ስለሆነ ስለ ክፉ ኃጢያታቸው ሁሉ ምድርን የሚያጸይፍ ስራና በደልን ኃጢያትንና ዝሙትንም ስለሞላት ስለሞሏት ፈጣሪ እግዚአብሔር በእሳትና በሰይፍ በሚፈርድባቸው ገንዘብ ቁርጥ ፍርድ እስከሚደረግባት ቀን ድረስ በየወገናቸው ይደረግ ይደረግ አሉ መጽሐፈ ኩፋሌ ምዕራፍ አስር በዚህ ኢዮቤልዩ በሦስተኛው ሱባኤ የረከሱ አጋንንት የኖህን የልጅ ልጆች ያስቷቸው ጀመሩ አይምሯቸውን እያሳጡ ያጠፏቸው ጀመሩ የኖህም ልጆች ወደ አባታቸው ወደ ኖህ መጥተው የሚያስቱና የሚያደነቁሩ የልጅ ልጆቻችንንም የሚገርሉ የልጅ ልጆቻቸውንም የሚገርሉ የአጋንንትን ነገር ነገሩት ኖህም ወደ ፈጣሪው ወደ እግዚአብሔር ለመነ ይቅርታህን አድርገህ ያዳንኸኝ ልጆችንም ከጥፋት ውሃ ያዳንሃቸው የጥፋትን ልጅ እንዳጠፋኸው እንዲጠፋም ያላደረከኝ በእኔ ላይ ያለ ይቅርታ ብዙ ነውና ቸርነትህም በሰውነቴ ተገልጣለችና በስጋ ሁሉ ያሉ የነብሳት ፈጣሪ ይቅርታህ በልጆች ላይ ይገለጥ የክፉ አጋንንትንም የክፉ አጋንንትም ከዚህ ዓለም እንዳያጠፏቸው በላያቸው አይሰልጥኑ አለ አንተም እኔን አክብረኝ የብዙ ብዙ እንሆን ዘንድ ምድርን እንሞላ ዘንድ ልጆችንም አብዛቸው አንተም የእነዚህ ፍጥረቶች አባቶቻቸው ትጓሃኖች ያደረጉትን ታውቃለህ በሕይወት ያሉትን እነዚህን ረቂቃን አጋንንት ይህ መከራ በሚደረግበት በገሃነም አግዛቸው እነርሱ ክፎች ናቸውና ለማጥፋትም ተፈጥረዋልና ፈጣሪ የእኔን የባሪያህን ልጆች አያጥፉ በህይወት በሚኖሩ ሰዎች ነብስም አይሰልጥኑ አንተ ብቻ መከራቸውን ታውቃለህና ከዛሬ ጀምሮ እስከ ዘላለሙ ድረስ በጻድቃን ልጆች ላይ አይሰልጥኑ አለ ፈጣሪያችንም ሁሉን አስረን እናግዝ ዘንድ አዘዘን የአጋንንት ለቃ ሰይጣን መጥቶ አቤቱ ፈጣሪ ከእነርሱ አጋንንትን ከጥፋት አስቀርልኝ አሌን ይስሙ ከእነርሱ ካልቀሩልኝ በሰው ልጆች ፈቃደን ስልጣን ማድረግ አልችልምና እኔ የማዛቸውንም ሁሉ ያድርጉ የሰው ልጆች ኃጢአታቸው ብዙ ስለሆነ ከመከራዬ አስቀድሞ እነርሱ ለማጥፋትና ለማሳት ተፈጠሩ በፊቱ አስረኛው ነገድ በፊቱ አስረኛው ነገድ ይቅሩ ዘጠኝኛው ነገድ ግን መከራ ወዳለበት ወደ ገሃነም ያወርዷቸው አለ በቀና ስራ ጸንተው የሚኖሩ እንዳይደሉ በእውነት ስራም የሚጣሉ እንዳይደሉ ያውቃልና ለኖህ ፈውስ የሚደረግባቸውን ሁሉ እናስተምረው ዘንድ ከእኛ አንዱን አዘዘው እኛም እንደ ቃሉ አደረግን ፈጽመው የከፉ አጋንንትን መከራ ባለበት በገሃነም አስረን አጋዝን አስረኛውን ነገድ ግን በሰይጣን ትእዛዝ በምድር መከራ የሆኑ ዘንድ አስቀረን በምድር እንጨቶችም የዲን ዘንድ አጋንንት ከሚያመጡበት ደዌ የሚድንበትን ሁሉ ከሚያስቱበት ጋር ለኖህ ነገረው ኖህም ፈውስ በሚደረግበት ወገን ሁሉ በመጽሐፍ እንዳስተማር ነው ሁሉን ጻፈ የኖህን ልጆች እየተከተሉ የሚያስቱ ክፎች አጋንንትም ተጋዙ ከልጆቹ ሁሉ ይልቅ ፈጽሞ እርሱን የወደው ነበርና የጻፋቸውን መጽሐፍት ሁሉ ለታላቅ ልጁ ለሴም ሰጠው ኖህም እንደ አባቶቹ ሞተ አራራት በሚባል አገር በሉባር ተቀበረ በሕይወት 950 ዓመት ጨረሰ ይህም 19 ኢዮቤልዩ ሁለት ሱባኤና አምስት ዓመት ነው በእውነተኛ ሥራውና በእውነት ፍጹም ስለሚሆንባት ሥራው ከሄኖክ በቀር ከሰው ልጆች በዚህ ዓለም ዘመንን ያበዛ የለም ቁርጥ ፍርድ በሚደረግባት ቀን ለልጅ ልጅ ስራውን ሁሉ ያስተምር ዘንድ ይህ ዓለም ጸንቶ በሚኖርበት ዘመን ምስክር ሊሆን ይህን ወቅ ፍጥረቱ ደግ ነውና በሰላሳ ሦስተኛው ኢዮቤልዩ ከሁለተኛው ሱባኤ በመጀመሪያው ዓመት ፋሌክ ስሟ ሎምና የሚባል ሚስትን አገባ ይችውም የሲናኦር ልጅ ናት በዚሁ ሱባኤ በአራተኛው ዓመት ወንድ ልጅን ወለደችለት ወደ ምስራቅ ወደ ሰናኦር አገር ስለተሰደዱ በሰናኦር አገር ግንብንና አምባን ይሰሩ ዘንድ የሰው ልጆች በጽኑ ምክር እነሆ ክፎችን ሆኑ ብሏልና ስሙን ራግው አለው ወደ ሰማይ እንወጣበታለን ሲሉ በዘመኑ ግንብና አምባን እንስራ ብለው አስበዋልና ይሰሩ ጀመር በአራተኛው ሱባኤ ጡቡን ሰርተው በእሳት ተኮሱ ጡቡም እንደ ድንጋ ሆንላቸው የሚመርጉበት ጭቃውም ከባህር በሰናወር አገርም ከውሃዎች ምንጭ የሚወጣ የባህር አረፋን ሆነላቸው በአርባ ሶስት ዓመት ሰሩት ፍጹም ጡባ አድርገው ሲሰሩት ኖሩ ወርዱ ሦስት ክንድ ቁመቱ አስር ክንድ አንድ ወገን የሚሆን አቆልቋዩ ሦስት ክንድ ነው ቁመቱ አምስት ሺህ ከአራት መቶ ከሰላሳ ሶስት ክንድ ከሁለት ስንዝር ወደ ሰማይ ወጣ አቆልቋዩ አስራ ሶስት ምዕራፍ ነው ፈጣሪያችን እግዚአብሔር እኛን እንዲህ አለን አንድ ቋንቋ የሆነ ወገን ግንብ ይሰሩ ጀመር ኑ አሁን ከእነርሱ ፈጽመን እንዳናጠፋ አንዱም የአንዱን ቋንቋ እንዳይሰማ ኑ ወርደን በቋንቋ እንለያቸው በአሕዛብም አገር ይበተኑ ከዚህ በኋላ ቁርጥ ፍርድ እስከሚደረግባት ቀን አንዲት ምክር ጸንታ በላያቸው አትኑር አለን እግዚአብሔር ወርዶ የሰው ልጆች የሰሩትን ነገር ሁሉ ለወጠ ከዚህ በኋላ አንዱ የአንዱን ነገር አልሰማም ከዚያም በኋላ ግንብንና መንደርን መስራት ተዉ በዚያ ፈጣሪ የሰው ልጆች ቋንቋ ለውጧልና ስለዚህ ነገር የሰናወር አገር ሁሉ ስለዚህ ነገር የሰናወር አገር ሁሉ የተበተኑባት አገር ተባለች ከዚያም በያገሩ ቋንቋቸው በየወገናቸው ተበተኑ እግዚአብሔርም ታላቅ ነፋስን አምጥቶ ግንባቸውን በምድር ላይ ገለበጠ እነሆ እርሱም በሰናኦር አገር በባቢሎንና በአሶር አገር መካከል ነው ስሟንም ድቀት አላት በአራተኛው ሱባኤ በመጀመሪያው ዓመት በሰላሳ አራተኛው ኢዮቤልዩ በእርሱ ትእዛዝ ከሰናኦር አገር ተበተኑ ካምና ልጆቹ ለእርሱ ወደ ተዘጋጀች በደቡብ አገር በዕጣ ወዳገኛት አገር ሄዱ ከነአንም እስከ ግብፅ ውሃ መፍሰሻ ድረስ ያለችውን የደጋውን አገር እጅግ ያማረች እንደሆነች አየ ወደ ርስቱ አገር ወደ ባህሩ መግቢያ አገር ወደ ርስቱ አገር ወደ ባህሩ መግቢያ አገር አልሄደም በደጋው አገር ከምስራቅ ጀምሮ እስከ ምዕራብ ድረስ በባህሩና በደጋው ዙሪያ ኖረ አባቱ ካም እና ወንድሞቹ ኩሳ ሚጽሬምም የአንተ እጣ ባልሆነች ሀገር ኖርሃልና በእጣም አልወጣችልንምና እንዲህ አታድርግ አሉት እንደዚህ ብታደርግ ልጆችህና አንተ በዚህ ምድር ትጠፋላችሁና በጠብ በክርክር የተረገማችሁ ትሆናላችሁ ልጆችህም በጠብ ይጠፋሉ አንተም ፈጽመህ ትጠፋለ ለሴምና ለልጆቹ በእጣቸው ወጥቷልና በሴም አገር አትኑር አንተ የተረገምህ ነ በአባታችን በኖህና በከበረው ፈራጅ ፊት ለመረገም በመሐላ ከተዘጋጀን ከኖህ ልጆች ሁሉ ተለይተ አንተ የተረገምህ ትሆናለህ አሉት እርሱ ግን አልሰማቸውም እርሱ ከኤማት ጀምሮ እስከ ግብፅ መግቢያ ድረስ በደጋው አገር ኖረ ልጆቹም እስከዚህ ቀን ድረስ በዚያ ኖሩ ስለዚህ ነገር ይቻገር የከነአን አገር ተባለች ያፌትና ልጆቹ ግን ወደ ባህር ሄዱ እድላቸው በሆነ አገርም ኖሩ ማዳይም ውሃ ያለባትን አገር አየ ነገር ግን በፊቱ ደስ አላሰኘችውም ከኤላምና ከአሱር የሚስቱ ወንድም ከሆነ ከአርፋክስ ድም ለምኖ እስከዚች ቀን ድረስ የሚስቱ ወንድሞች አቅራቢያ በሚሆን በመቄዶን አገር ኖረ የልጆቹን ቦታና የእርሱን ቦታ ሜቄዶኒን በአባታቸው በማዳይ ስም ጠራው በሰላሳ አምስተኛው ዩቤሊዩ በሶስተኛው ሱባኤ በመጀመሪያው አመት ራግው ስሟ ኦራ የምትባል ሚስትን አገባ ይቹም የኬሴድ ልጅ የኡር ልጅ ናት ወንድ ልጅን ወለደችለት ስሙንም ሴሮህ አለው በዚህ ዩቤሊዩ በሰባተኛው ሱባኤ የኖህ ልጆች ሰውን ለመግደልና ለመማረክ አንዱም አንዱም ወንድሙን ለመግደል የሰውንም ደም በምድር ላይ ለማፍሰስ ጽኑ አምባዎችን ግንብና ቅጥርንም ሰርተው መዋጋት ጀመሩ አንዱ ወገን በአንዱ ወገን ላይ ከፍ ከፍ ለማለት በመንግስትም ላይ አስቀድሞ ለመሾም ህዝቡ በህዝቡ ፊት አህዛቡም በአህዛቡ ፊት ወደ ሰልፍ ለመሄድ አገርም ከአገር ጋር ለመጣላት ሁሉም ክፉ ሥራ ለመስራት መሳሪያንም ለመግዛት ለልጆቻቸውም ሰልፍን ለማስተማር ይዋጉ ጀመር አንዱ ሀገር ከአንዱ ሀገር ጋር ይመራረኩ ጀመር ሴት ባሪያንና ወንድ ባሪያንም ይገዙ ጀመር ሴት ልጅ ኡርም በከላው ደወን ያለች ኡር የምትባል አምባን ሰራ ስሟንም በአባቱ ስምና በእርሱ ስም ጠራ ጣዖቶችን ሰሩ አንዱም አንዱም መጥቶ ለራሱ ለሰራው ጣዖት ይሰግዳል ምስልንና ጣዖትን ኃጢአትንም ይሰሩ ጀመር የከፉ አጋንንትም ኃጢአትንና በደልን ክህደትንም ይሰሩ ዘንድ ይረዱ ያስቱ ነበር የሚያጣላ ሰይጣንም ይህን ሁሉ ለማሰራት ይበረታ ነበር ኃጢአትንና በደልን ሁሉ ፈጽሞም ለማጥፋት ክህደትን ሁሉ ለማሰራት በምድርም ደምን ለማፍሰስ ከእጁ በታች አሉ የአጋንንትን እጅ ይልክ ነበር ሰው ሁሉ በደልንና ኃጢአትን ሁሉ ወደ መስራት ተመልሷልና ስለዚህ ነገር የሴሮህ ስም ሴሮክ ተባለ አደገ ለሚስቱ እናት አባት አቅራቢያ በሆነ በከላውደወን ዕጣ በኡር ኖረ ጣዖትንም ያመልክ ጀመር በሰላሳ ሰባተኛው ኢዮቤሊው በአምስተኛው ሱባኤ በመጀመሪያው አመት ሚስጥን አገባ ስሟም ሜልካ ይባላል ይቹም ያባቱ የእህት ልጅ የካቤር ልጅ ናት በዚህ ሱባኤ በመጀመሪያው አመት ናኮርን ወለደችለት አደገ በከላውደወን እጣ በኡርም ኖረ አባቱም ለማሟረት በሰማይ ምልክትም ለመጠንቆል የከዋክብትን ቁጥርም አስተማረው በሰላሳ ሰባተኛው ኢዮቤልዩ በስድስተኛው ሱባኤ በመጀመሪያው አመት ሚስትን አገባ ስሟም ኢዮስካ ይባላል ይቹም የከለዳውያን ወገን የኔስቴግ ልጅ ናት በዚህ ሱባኤ በሰባተኛው አማት ታራ የሚባል ወንድ ልጅን ወለደችለት የሚያጣላ ሰይጣንም ወፎችንና ቁራዎችን ምድርን ለማጥፋት በምድር ላይ የተዘራውንም ይበሉ ዘንድ ሰደደ የሰውን ልጆች አዝመራቸውን ይቀሙ ዘንድ ሳያርሱ ቁራዎች ከምድር ላይ ዘሩን ይለቅሙ ጀመር ወፎችና አሞራዎች ያስቸግሯቸው ነበርና ዘራቸውንም ይበሉባቸው ነበርና ስለዚህ ነገር ስሙን ታራ አለው ከወፎችም ፊት የተነሳ አመቶች ድርቅ የሆኑ ጀመር የእንጨቶችንም ፍሬ ሁሉ ከዛፎች ላይ እየለቀሙ ይበሉ ነበር በዘመናቸው ከምድር ፍሬ ሁሉ ጥቂትም ማዳን ቢችሉ በጽኑ ኃይል ነበር በሰላሳ ዘጠኝኛው ዮቤሊዩ በሁለተኛው ሱባኤ በመጀመሪያው አመት ታራ ሚስት አገባ ስሟም ኤድና ይባላል ይችውም የአባቱ የእህቱ ልጅ የምትሆን የአብራም ልጅ ናት በዚህ ሱባኤ በሰባተኛው አመት ወንድ ልጅን ወለደችለት የልጁ ልጅ ሳይጸነስ ሙቷልና ስሙን በእናቱ አባት ስም አብርሃም አለው ያም ልጅ ጣዖታቱን በመከተል ኀጢአትንም በመስራት ሁሉ እንዲስት የምድርን ስህተት ያውቅ ጀመር አባቱም መጽሐፍን አስተማረው የሁለት ሱባኤ አመት ልጅ ነበረ ከእርሱ ጋር በጣዖት እንዳይሰግድ አባቱን ከመከተል ተለየ የሰዎች ልጆች ከሚበድሉት በደል ያድነው ዘንድ የተናቀ ጣዖቱን በመከተል እጣውም ወደ ስህተት እንዳይሆን ሁሉን ወደ ፈጠረ ወደ እግዚአብሔር ይለምን ጀመር በምድር ዘርን ለመዝራት የሚዘሩበት ጊዜ ደረሰ ዘራቸውን ከአሞራዎች ይጠብቁ ዘንድ ሁሉም በአንድነት ወጡ አብርሃምም ከወጡ ልጆች ጋር አብርሃምም ከወጡ ልጆች ጋር ወጣ እርሱም የአስራ አራት ዓመት ልጅ ነበረ ብዙዎች ቆራዎችም ዘርን ይለቅሙ ዘንድ መጡ አብርሃምም በምድር ላይ ሳያርፉ በፊታቸው ይሮጥ ነበር ዘርን ለመልቀም በምድር ላይ ሳያርፉ ወደ መጣችሁበት ቦታ ተመለሱ እንጂ ወደ ምድር አትውረዱ እያለ ይጮህ ነበር እነርሱም ተመለሱ በዚያችም ቀን ቁራዎችን ለመከልከል ሰውን አስቀመጡ አብርሃምም ባለበት በዚያ እርሻ ሁሉ ከቁራዎቹ ሁሉ አንድ ቁራ አላረፈም በእርሻዎቹ ውስጥ ከእርሱ ጋር ያሉት ሰዎች ሁሉ ሲጮህና አሞራዎቹን ሁሉ ተመለሱ ሲላቸው ይሰሙት ነበር በከላውዴዎን አውራጃ ሁሉ ስሙ ገነነ ከበረ የሚዘሩ ሰዎች ሁሉ በዚህ ዓመት ወደ እርሱ ይመጡ ነበር የዘሩ ወራት እስኪፈጸም ድረስም ከእነሱ ጋር ይሄር ነበር ምድራቸውን ዘሩ በዚያም ዓመት የሚበቃ እህልን አገቡ በልተውም ጠገቡ በአምስተኛው ሱባኤ በአንዱ አመት አብራም የበሬ ዕቃ ለሚሰሩት ሰዎች እንጨት መጥረብን አስተማራቸው በምድር ላይ የበሬ ዕቃን ሰሩ በላዩ ዘርን ያኖር ዘንድ በድግሩ አንጻር እርፍን ሰራ ዘሩም በእርፉ ጫፍ ወርዶ በምድር ይሰወር ነበር ከዚያ በኋላ ከአሞራዎች ፊት የተነሳ አልፈሩም ነበር በእርፉ ላይ ያለ ድግሩንም በምድር ላይ አኖሩ ዘርንም ዘሩ ሰዎችም ሁሉ አብራም እንዳዘዛቸው ሁሉን አደረጉ ከዚያ በኋላ ከአሞራዎቹ የተነሳ አልፈሩም በስድስተኛው ሱባኤ በሰባተኛው ዓመት አብራም አባቱ ታራን አባቴ ብሎ ጠራው እርሱም ልጀ ሆይ እንሆ እኔ ያለሁ አለው እርሱም ምንም ምን ቃል እስትንፋስ የላቸውምና አንተ ከምታመልካቸውና በፊታቸው ከምትሰግድላቸው ከእነዚህ ከታወታቱ ለእኛ የምናገኘው ምን ረድኤት ተርላ ደስታ አለን ዲዳዎች ናቸውና ልቡናንም የሚያስቱ ናቸውና አታመልኳቸው ሰማይን የፈጠረ በምድር ላይ ዝናብር ለዘር ጠል ለመከር የሚሰጥ በምድር ላይ ሁሉን የሚያደርግ ሁሉን በቃሉ የፈጠረ ከፊቱ የሰው ሁሉ ደህንነት የሚገኝ እግዚአብሔርን አምልኩ ቃል እስትንፋስ የሌላቸው ጣዖታቱን እናንተ ለምን ታመልካላችሁ እነርሱ የሰው ስራ ናቸውና እናንተ በጫንቃችሁ እና ለሚሰሯቸው ሰዎች ጽኑ ተዋርዶ ናቸው እንጂ ከእነርሱ ረድኤት አይገኝምና ለሚያመልኳቸውም ሰዎች የልቡና ስተት ናቸውና አታመልኳቸው አለ አባቱ ልጀሆይ ሆይ እኔም አውቃለሁ ነገር ግን በፊታቸው አገለግል ዘንድ ካህነ ጣዖት ላደረጉኝ ለህዝቡ ምን አደርጋለሁ እውነት ነገርንም ብነግራቸው ያመልኳቸው ያመሰግኗቸው ዘንድ ልቡናቸው እነርሱን ተከትላለችና ይገርሉኛል ልጅ ሆይ እንዳይገርሉህ ዝም በል አለው ለሁለቱ ወንድሞቹም ይህን ነገር ነገራቸው እርሱንም ተቆጡት ዝም አለ በአርባው ኢዮቤሊው በሁለተኛው ሱባኤ በሰባተኛው ዓመት አብራም ሚስት አገባ ስሟም ሶራ ይባላል ይችውም የአባቱ ልጅ ናት ሚስት ሆነችው በሦስተኛው ሱባኤ በሚቆጠር በሦስተኛው ዓመት ወንድሙ አራን ሚስት አገባ በዚህ ሱባኤ በሚቆጠር በሰባተኛው ዓመት ልጅ ወለደችለት ስሙንም ሎጥ አለው ወንድሙን አኮርም ሚስት አገባ